በዛ ይጅና ከፈችላችሁ እስኪ ይቆረቆራል። ቤት ክራይ ቤት ክራይ ነው የሚሉት። ደሞ እነሱ የቅድሞች እንደሆነ አይጠይቅ። ቤት ክራይ እዚህ የለ። ሰላም ነው እንደምን አላችሁ? ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። እንግዲህ እዚህ በእውነት ነው ምላችሁ ግራ በመጋባት ነው ያለው። ተወልጄ ያደኩበት ከተማ ተወልጄ ያደኩበት ሰፈር ነው የምገኘው እና ግራ በመጋባት ነው ያለሁት። ብዙ ነገሮች የማይገቡኝና ማረዳቸው ነገሮች ቢፈጠሩ ግን ያው ንብረቴን በመፈለግና ገንዘቤን ሀቄን በመፈለግ እዚህ ተቀምጫለሁኝ። ሌላ የምፈልገው ነገር የለኝም። ይሄን ነው የፈለኩት። ይሄ ደግሞ የመብት ጉዳይ ነው። እንግዲህ ያው ስለ ቤቱም ብዙ ማውራት አያስፈልግም። እዚህ ደሴ የሚገኝ ንብረት ነው። ለኔ ቀላል ንብረት አይደለም፣ ከበቂ በላይ ነው ለኔ። ይሄንን መረዳት አለባችሁ። አለመታደል ሆኖ ነው እንጂ ራሴን ጠቅሜ ሌላ ልጠቅምበት የምችል ንብረት ነበረ፣ ግን አለመታደል ሆኖ ሴትነት አስጠቂ በመሆኑና ትንሽ ግንዛቤና መረዳት ወይንም ንቃተ ህሊና ደካማ በሆነበት ሲቹዌሽን በመገኘቴ እንደዚህ አይነት ችግር ላይ እገኛለሁኝ። ስለዚህ ግልጽ ለመናገር አሁን ብዙ ሰው ማህበራዊ ሚዲያ ምን ያመጣል ነው የሚሉት። የሚመለከታቸው ክፍሎች ወንጀሉን የሚመለከታቸው ወይንም ደግሞ በቃ አንዳንድ ህግ አስፈጻሚዎች ምናምንም በቃ እልክ ነገር የተጋቡ በሚመስል ሁኔታ ማህበራዊ ሚዲያው ምን ያመጣል እያሉ የሚሰጡኝ ምላሽ በጣም በጣም የሚያሳዝን ነው። ህዝብ ነው ማህበራዊ ሚዲያ። እናንተ ህዝብ ናችሁ። ወደ ህዝብ ነው የመጣሁት፣ ወደ ህዝብ ነው የተናገርኩት። ስለዚህ እዚህ ስቀመጥ የጀግንነት ስሜት ኖሮኝ ሳይሆን የሀቅ ስሜት ይዤ ነው እዚህ የተቀመጥኩት። የሀቅ ስሜት ብቻ ነው ያለኝ ከኔ ጋር እንጂ አስፈሪ ነው ሁሉ ነገር። በቃ ጠቅላላ በቃ አትሞስፌሩ አስፈሪ ነው ስልህ ለእኔ እንጂ ለህብረተሰቡ አይደለም። ህብረተሰቡ እየኖረ ነው ያለው። እንደተናገርኩት ደሴ ሰላም ነው። ደሴ ላይ ባልም ሚስትም እየተጋባ እየተዋለደ ክርስትና እየተነሳ ወይንም እየሰገደ መስጊድ ሂዶ ቤተ ክርስቲያን እያስቀደሰ ወይንም ደግሞ ቸርችም ሀሌሉያ እያለ የሚኖርበት ሰላም ያለበት ሁሉም ሰው ሰላም የሚንቀሳቀስበት አካባቢ ነው። ይህን መጀመሪያ ነገር ከጦርነት ጋር እያገናኛችሁ የምትነግሩኝ ሰዎች ይህንን መረዳት አለባቸው። እግዚአብሔር ይመስገን። እግዚአብሔር ታላቅ ነው። የሰራዊት ጌታ እግዚአብሔር ኃያል ነው። አላህ ታላቅ ነው። እኔን ለዚህ ያበቃ እኔን እዚህ ተቀምጬ ያንን ሁሉ ግፍ ችዬ ያንን ሁሉ ግፍ አልፌ እዚህ መጥቼ ተቀምጬ እንዲህ ሆኛለሁ እኮ እንዲህ ተደረግኩኝ ብዬ ለህዝብ ማቅረቤ ይሄ የእግዚአብሔር ታምርና የእግዚአብሔር ነገር ነው እንጂ የእኔ ጉልበት አይደለም። ስለዚህ አሁንም የተቀመጥኩት እዚህ በእግዚአብሔር እርዳታ ነው። 5 ሳንቲም የለኝም። ይህን እውነት ልንገራችሁ፣ ያለችኝ ትንሽ ፍራንክ ለጠበቃና ለዚሁ ኬዝ በቃ ለዚህ ለሚከፈለው ትናንትና አዲስ አበባ ስለነበርኩ ሰዎች ስጡልኝ ብዬ ለጠበቃው ገንዘብ ሰጥቼ ከፍሎ ፋይሉን እንዲያስከፍትልኝ አድርጌያለሁኝ። ምን ያህል እንደተከፈለ ደረሰኙን ነገ አሳያቸዋለሁ። ዛሬ አልተረከብኩም ከጠበቃው። ይሄ ነው ሁኔታው ያለው። ስለዚህ ለዛች አብቃቅቼ ከተቀመጥኩ በኋላ አሁን ለእኔ ምንም ነገር የለኝም። በዚህ እድሜ እንደገና ተወልጄ ወዳደግኩበት ግቢ ተመልሼ በጥገኝነት መንፈስ መቀመጥ በጣም የሚያሳፍርና የሚያሸማቅቅ ነው። በእኔ ውድቀት ሳይሆን በዚህ አይነት ሲስተም፣ በዚህ አይነት በተለያዩ ነገሮች፣ በዚህ አይነት ጋጦጥነት በተሞላው ሁኔታ በተፈጸመብኝ ወንጀል ነው የምገኘው። ስለዚህ ጦርነት ጋር እያያዛችሁ በጦርነት ጊዜ አንቺ እንዲሆነሽ አንቺ ምን ትሴ ብለሽ አንቺ ምናምን ብላችሁ የምትናገሩኝ ይሄ የማቃጠር መንፈስ ያላችሁ ይህንን ልቀበላችሁ አልችልም። ይህንን እውቁት። ጦርነት ሊኖር ይችላል ዙሪያው፣ ደሴ ላይ ግን ጦርነት የለም። ደሴ ሰላም ነው። በሰላም ህጉ እያስተዳደረ ያለበት፣ በሰላም ፖሊስ የሚንቀሳቀስበት፣ በሰላም ወታደር የሚንቀሳቀስበት ከተማ ነው። ይቅርታ አድርጉልኝ። ስለዚህ ይሄ በእኔ ብቻ
ለመጣ ነገር ራሴን ችዬ ደሞ ራሴ እዚ መንግስትም እንዲሰማው ህዝቡም እንዲሰማው ይሄን ሁሉ እንዲሆን ብዬ ተቀምጫለሁ። ስለዚህ በኔ ላይ የሚሰራው ወንጀል ወንጀል አይደለም። ይቅርታ አድርጉልኝ። ከወንጀል በላይ ብላችሁ ብትመዘግቡት ጥሩ ነው። ይሄን ልንገራችሁ። አንደኛ ነገር ብዙ ፋይናንሻል ቀውስ አምጥቶብኛል። ሁለተኛ ነገር ደግሞ ጤናዬን እጅግ በጣም እየተፈታተነኝ የሚገኝ ይሄ መርደረር የሆነ ወንጀል ደሴ ላይ እየተሰራብኝ ነው ያለው። መርደረር የሆነ በቃ ሁኔታው ራሱ ሊገልህ የሚችል ሁኔታው ራሱ ሊያሰቅቅህ የሚችል ሊያስለቅስህ የሚችል እንደዚህ አይነት ሁኔታ ተፈጽሞብኝ ደሴ ላይ ይገኛል እንጂ መላው ኢትዮጵያ ጦርነት አይደለም። በሰላም እየተዳደረ ይሄው ቅዳሴው በሰላም እየቀደሰ መስጊድ በሰላም አላህ አክበር ይያለ ጴንጤው ራሱ ሃሌሉያ ይያለ እየዘመረበት ያለ ከተማ ሁሉም እየሰራ እየወጣ እየገባ ኢሌጋሉም የሚሰራው ኦፊሻልም የሚሰራው ሁሉ ሰው የሚራወጥበት ሆት የሆነ ከተማ ላይ ደሴ ላይ ይገኛለሁ። ይሄ ነው ያለው ሁኔታ። ሁኔታው ይሄ ነው። ስለዚህ ምንድነው እኔ ንብረቴ ተይዞብኛል። ንብረቴ የተያዘው ዳዊት ብርሃኑ በሚባል ተከራይ ነው። በርግጥ ዛሬ ሉቃስ ዛሬ መውቀሳት ወኪሌ ነው። ግልጽ ልንገራችሁ ወኪሌ ገባችሁ ታማኝም ቱን ወይም ሌላ ነገር ያለው ሁኔታ የራሷንም ብር እዛ ላይ ከፍየበታለሁ ሀገር ውስጥ ገቢ ላይ ከፍየበታለሁ የምትለውን 140 ሺህ ብር ያዙት እነሱ ናቸው። ስለዚህ ፈልጋ ራሷ አስገድዳ ገባችሁ ባካችሁ ብላ ያስፈረመቻቸውን ሽማግሌዎች ሰብስባ ምን ብላ እነዚህን ሰዎች እንደመጠየቅ ማለት ነው እነዚህን ሰዎች እኔ ላይ ከጀርመን መጥቼ እዚህ እስከምጋፈጥና እስከምጣላ ድረስ ያደረሰኝ የወኪል ድክመት ነው። የኔ ድክመት አይደለም። በኔ ላይ እንደዚህ ቤት እስከመዘረፍ ድረስ አልደረሰም። ቤት እስከመዘረፍ ድረስ በወያኔ ጊዜ አልደረሰም። ይሄንን ዴፊኒትሊ ልንገራችሁ። የተዘረፈብኝ ሌሎች ነገሮች ሊሆኑ ይችላሉ፣ ቆሳቁስ ሊሆኑ ይችላሉ፣ ቤቱ ወድሞብኝ ሊሆኑ ይችላሉ። ቤቱን ለማየት ስላልተፈቀደልኝ ገባችሁ እንጂ ቤቱ የኔ ነው የሚል ተከራይ ዛሬ ነው ጉብ ያለው። ገባ? ይሄ ያብይ ውድቀት አይደለም። ያብይ መንግስት ወይንም አብይን ውድቀት ለማስመሰል የሚጥሩት እነማናቸው ነው? ይቅርታ አርግልኝና ስለዚህ እዚህ ተቀምጬ አብይ እንዲያደረገ ብዬ አሁንም እንደማልናገር ይሄን ልብ ብላችሁ አዳምጡ። ግን ምንድነው ይሄንን ያለውን መንግስት እንድንቃወም የሚገፉን በቢሮ ያሉ ሰዎች እንደዚህ አይነት ደሞ ወንጀለኞች እነማናቸው ብዬ ሁሉ ጊዜ ይገርመኛል። ይቅርታ አርግልኝ። በወያኔ ጊዜ ያልተሰራው ዛሬ በአብይ ጊዜ ለምን እኔ ላይ ተሰራ የሚለውን በወያኔም ጊዜ ያለው ግፍ እንዳለ ሆኖ ማለት ነው ገባችሁ? ዛሬ ንብረትን ደግሞ በይፋ የራሴ ሆነ ንብረት ወይ ይገባኛል ለሚል ጥያቄ ወይ አግብቻታለሁ ሚስቴ ስለሆነች ወይ እናቴ ስለሆነች ወይ እንደዚህ ስለሆነች ወይ እንትሴ ስለሆነች የሚል ጥያቄ ያላቀረበ ሰው ቤቴን በውልና ማስረጃ ተከራይቶ ገብቶ ቁጭ ብሎበታል። ስለዚህ ኢትዮጵያኖች፣ ውድ ኢትዮጵያኖች መጀመሪያ አከብራቸዋለሁ። መጀመሪያ ፓወር የህዝብ ይሆን ዘንድ እግዚአብሔር አምላክ እንጸልያለሁ። ፓወር በቃ ኃይል የህዝብ እንደ ጀርመን እንደ አሜሪካ እንደ ሌላው አካባቢ እንደ ራሽያ እንደ ማንም አካባቢ ፓወር የህዝብ ስለሆነ ህዝብ በሰላም ይተዳደራል። አትሊስት የፖለቲካው ተቃዋሚ ያልሆነ ሰው በሰላም ይተዳደራል። ሰላም ሆኖ ይተዳደርበታል። ገባችሁ? ሁሉ ሀገር ዌስት አፍሪካ ብትሄድ የትም ሀገር ብትሄድ አፍሪካ ላይ እንደዚህ አይነት ስራ የተሰራው ደቡብ አፍሪካ ብራዚል ላይ ነው። እንደዚህ አይነት ስራ የተሰራው እንደዚህ አይነት የውንብድና አይን ያወጣ ውንብድና ገባችሁ የተሰራው እዚህ ላይ ነው። ስለዚህ ወደ ክሱን ንግባ። ክሱን ዛሬ መስርቻለሁ። ባ ምን ፈለክ? ሂድና በዛ ጠይቅ። በዛ ለፍ እንጨት አሁን እኔ እዚህ ስራ ላይ ነኝ። አሁን አይሰራም ወይ ከሰዓት? አዎ እንደሱ አድርግ። ስለዚህ ምን መሰላችሁ እንደዚህ አይነት ሁኔታ ላይ ነው ያለሁት። ዝጋው። አዎ እና እንደዚህ አይነት ሁኔታ ነው ያለው። ወደ ክሱ ንግባ። እንግዲህ የዓለም ህዝብ እንዲከታተለኝ እፈልጋለሁ። ኢትዮጵያኖች እንድትከታተሉ እፈልጋለሁ። ትናንት ጠበቃዬ ፍታብሔር ላይ ክስ መስርቷል። የሚከፈለውን ገንዘብ
ተከፍሏል ስንት እንደሆነ ነገ አሳውቃቸዋለሁ ምክንያቱም እኔ ለጠበቃዬ 6500 ብር ትቼ ስጡልኝ ብዬ ሄጃለሁኝ ስለዚህ ተሰጥቷቸዋል ለጠበቃው ስንት እንደተከፈለና ስንት ቀሪ እንዳለ ወይንም ጨምረው እንደሆነ አላቅም ስለዚህ እሱን ነገ ነው የ225000 ብር ነው ክስ የተመሰረተው ማለት ነው ክስ ተመስርቷል ቀጠሮም ተሰጥቷል ቀጠሮ የተሰጠው ምንድነው መጥሪያ ለሰውየው ግልጽ ነው ነው የምናገረው ምክንያቱም ህዝብ ካልተረዳ መንግስት ካልተረዳ ገባ የሚከታተል ሰው ካልተረዳ በጠረጴዛ ውስጥ የሚደረጉ ሽርኩቻዎችም ሆነ ምንም ሆነ ልቋቋማቸው ስለማልችል ግልጽ አደርጋቸዋለሁ ይሄን ተክራይኔ አይቻላቅም አንድ ቀን ለ10 ደቂቃ አይቻለሁ ብያቻለሁ አላውቅም ገባ ከኔ ብቻ አይደለም ከዚች ኮክሌም ተሰውሮ የሚገኝ ነው ቤት ውስጥ ሌሎች እንደተከራዩት የሚመስል ነገር ሁኔታዎች ምልክቶች የሚታዩበት እየታገሉኛሉት ቤት ውስጥ ያሉ ሌሎች ሰዎች ናቸው አላቅም ስንት ሰው እንደተከራየው ቤቱን ስንት ቡድን እንደሚጫወትበት የማቀው ነገር የለኝም ገባችሁ ስለዚህ ክሱን የመሰረትኩት ክስ ገባ መጥሪያ ራሴ እንድሰጥ ያዛል እንግዲህ ተመልከቱ መጥሪያ የት ይጀ ነው የምሰጠው ለዚህ ሰው ለማይገኝ ሰው ለለለ ሰው ላመጸ ሰው ገባ ለተደበቀ ሰው ማህበራዊ ሚዲያ ይዮሃ የሚባለው ደሴ መቶኔን ባነጋገረብኝ ወቅት እሱ ሞክሯል እነዚህን ሰዎች ለማነጋገር ወኪሌም ሆነ እነሱ ሊገኙ ፈቃደኞች አልነበሩ አልተገኙ ገባ ስለዚህ እኔ ከየት ነው የማገኘው ከህዝብ ተደብቆ ወኪል ሆነው ሰዎች እየወጡ እዚህ ላይ የሚናገሩለት ምን የሚሉለት የት አለ ይሄ ሰው ገባ የት ነው ያለው የት ነው የሚገኘው ለምን ተደበቀ አያችሁ ሽፍትነት ነው የምለው እዚህ ላይ ነው ገባችሁ የለም ወደ ቤት እንዳልሄድ የሚጠብቀኝ ብዙ ቡድን ነው ቤት ውስጥ የለም አንደኛ ነገር መልኩን አታዩትም እንኳን ከኔ ከወላጅ አባቱ የተደበቀ ርኩስ መንፈስ የተጠናወተው ነው ይቅርታ አድርጉልኝ ግልጹን ነው የምነግራችሁ ምክንያቱም አፍንጫዬ ስለሞላኝና ምን ስላለኝ ህዝቡ ይሄንን አውቆት ገባ የሚደረገውን ግፍ አውቆት የሚደረገውን ነገር አውቆት ለራሱ የሚጠነቀቅ ዘንድ የኢትዮጵያን ህዝብ አስጠነቀቀዋለሁ የኢትዮጵያን ህዝብ ገባችሁ ህጉ ላይ ብዙ ጊዜ ወንጀለኞች የበለጠ የሚጠቀሙበት ነው ህጉን የበለጠ they know አንድ ዛቻ የዛቱት ነበር ፍታብሔር ውጣ አስከሚለይ ድረስ ከቤት እጠቀምበታለሁ ቤቱን ነው የተባለው ባጭው ፍታብሔር ቤቱን እስከሚያስለቅቀን ድረስ ምክንያቱም ያቃሉ ይሄንን በቀጠሮ ብዛት ረጅም ጊዜ መቀመጥ እንደሚችሉ ይሄንን ግልጽ አድርገው ስለሚያቆት እኛ ህጉን ነሰንት የሆነ ሰዎች ህጉን አናቀውም እነሱ ግን ህግን አጥንተው ህጉን አውቀው ድክመቱ ምን ላይ ነው ጥንካሬው ምን ላይ ነው የሚለውን አይተው ነው ሰው የሚያጠቁት ወንጀለኞች ጄኔራሊ ይቅርታ አድርጉልኝ ተባጭው በውጭ ሀገር አንድ ነገር አለ ወንጀሉ በረቀቀ ቁጥር ህጉም እየረቀቀ ይሄዳል ዘወትር የሚጨመር ነገር አለ ዘወትር የሚሟገትበት አለ ህዝብ የሚሟገትበት ነገር አለ ስለዚህ ይሄ በጣም በጣም ደካማ የሆነ ነገር እና ደካማ የሆነ ሁኔታ ተመልከቱ ቀጥሮ የተሰጠኝ ለ10 ነው ለጥቅምት 10 ነው እንግዲህ የዛሬ 10 ቀን ቀጥሮ ሲሰጥ ምንድነው እኔ ፈልጌ ለዚህ ሰውዬ መጥሪያ መስጠት አለብኝ እግዚአብሔር ያሳያችሁ ክርስቶስ ያሳያችሁ እንግዲህ ጀመረ ተመልከቱ ተመልከቱ እንግዲህ እኔ ሴቷ በፖሊስ ድረስ እስከ መስፈራራት የደረሰብኝ ሁለተኛ ወደ ጣቢያው እንድገኝ የሚያስፈራ ሁኔታ እንዳልገኝ አስፈሪ ሁኔታ የተደረገብኝ ሴትዮ ሂጄ ተባበሩኝና ይሄን ሰው ያፋልጉኝ ልል አልችልም መጀመሪያ ነገር ይሄንን ወቁልኝ ተረዱልኝ አሁን ያደረኩት የመጨረሻ ጊዜ ወኪሌን በድፍረት የተናገርኩት ባክሽንስ አንቺ ነሽ አከራይሻቸው ባክ ግራውንዳቸውንም ልታቂ የምትጪ ዋንቺ ነሽ ምክንያቱም አባቶ እሷም መምህር ነች አባትየው መምህር ነው ስለዚህ ይሄ ወገናዊነት ስሜት ቀርቶ ማለት ነው ገባችሁ ይሄ ወገናዊነት ይሄ አወኩሽ የሚባል ነገር ቀርቶ እኔ መክሰስ የሚገባኝ ወኪሌን መሆን ሲገባኝ ገባ ምክንያቱም ምንድነው ወኪሌን መክሰስ የሚገባኝ ምንድነው ያው ኃላፊነቱን አልተወጣችልኝም በሚለው ነው
ግን ይሄንን ማድረግ አልፈልግም ምክንያቱም ምንድነው ያልፈልኩት ምን እንደገጠማትና ምን አይነት ሳካ ምን አይነት ወንበዴዎች እንደገጠማት ግራ ስለገባኝ ብቻ ነው ሌላ ጉዳይ አይደለም ምክንያቱም ከዛ በፊት ታማኝ ስራ ስለሰራች ማለት ነው ሌላ ጉዳይ አይደለም ስለዚህ ዛሬ እሷንም ተናግሬያለሁ መጀመሪያ ጊዜ ባክሽ ደሴ ተገኝልኝና እነዚህን ሰዎች የሚያደርጉት ነገር ፈልገሽ በመታቂው ኡብለሽ በመምህርነትሽ የትምርት ሚኒስትሮችንም ሽማግሌ ይዘሽ ምን ይዘሽ ሽማግሌ በመትሉት ነገር ቤቴን አስረቅቂልኝ ነው ያልኳል ሌላ ነገር አይደለም ገባችሁ ብቻዬን እዚህ ተጋፍጬ ይሁንና እንደዚህ ሆኛ ሆን እንገኛለሁ 10 ቀን ልቆይ ነው ደሴ ተመልከቱ 10 ቀን ከዛ በኋላ 10 ቀን ምን ነው የመጀመሪያው መጥሪያ ነው አይቀርብም ሲባል ወንጀል ላይ ሆነበት ይችላል እሱ ገባቸው አባባሌ ምክንያቱም ዘይኖይት ያሉትም ይሄንን ነው ፍታብሔር እንዲህ በቀላሉ የሚቋጨው ስላልሆነ አሉ ፍታብሔር ሲባል አንድ ነገር ልንገራቸው ቤት ክራይ የማይከፍልን ሰው ገባ ሳይከፍል ቤትን ነጥቆ ያያዘን ሰው ምን አይነት እርምጃ ነው የሚወስዱት ነው የኔ ጥያቄ ባቸው አባባሌ ሴት ነኝ ትልቅ ሴት ነኝ ሁለተኛ ነገር ደግሞ ያለሁት ስንቄ ባለቀበት ሁኔታ ላይ ነው የምገኘው ብር በለለኝ ሁኔታ ነው ገባችሁ እሱንም እጠይቃቸዋለሁ እንድትረዱኝ እጠይቃቸዋለሁ እንድትረዱኝ ፈልጋለሁ ግን ስትረዱኝ በዳሽን ባንክ በሐዋላ ነው የምትልኩልኝ በሐዋላ እነዛን ሐዋላ ወረቀቶች አንደኛ አንድ ባንክ ብቻ ሬጅስተር እንዲያረግልኝና ገባ ማን እንደላከልኝ ወዴት እንደምመልሰው በቃ ማወቅ አለብኝ ገባችሁ ማወቅ አለብኝ ስለዚህ ለዛ ነው ብዙዎችን የተሟገትኳቸው ልትልኩልኝ ስትሉ ልትረዱኝ ስትሉ የተሟገትኳቸው ይሄንን ነው ኮንቶ በየዚ ላይ ብጽፍ ኮንቶ ውስጥ አካውንት ውስጥ ማንም ወንጀለኛ አስገብቶብኝ ኋላ ባለዳ አድርጎኝ ልክ እኔ እንደተቀባይ መሆን ፍላጎቱ የለኝም ምክንያቱም መጠንቀቅ አለብኝ መጠንቀቅ መፈልገው ምንድነው እኔን ጎል ለመክተት የሚሮጡ ስላሉ ነው ይሄን ንብረት በቀላሉ ለመውሰድ የሚጥሙ ሰዎች ናቸው ይሄንን የሚያደርጉት ይሄ ግሩፕ ገባ ይሄ ግሩፕ አሁንም ቢሆን እዚህ ኦፊሻል የምናገረው ወኪሌንም ሆነ ገባ ሌላው የሚመለከተው ክፍል ችግሩ ሲሪየስ ስለሆነ ገባችሁ ችግሩ ላይ ኢንተርፌር አድርጋችሁ እንድትከታተሉት ነው ኢትዮጵያኖች አንድ ነገር ልንገራችሁ ውጭ ሀገርም እየኖራችሁ ሀገርም ውስጥ እየኖራችሁ በውክልና ስራ የምታሰሩ ወንድምህም ይሁን እህትህም ይሁን ጓደኛም ይሁን ዘመድም ይሁን ገባ እንደራሳቸው ንብረት አይተው ወደ ህግ ስለማይሄዱላችሁ መጠንቀቅ ያለባችሁ ምንድነው ገባ ገንዘብ አለመብላታቸው ብቻ ሳይሆን በእውነት በትክክል እየሄደልኝ ነው ወይ ውክልናው ብላችሁ በጣም ቸልተኝነት ስላለ እየሄደልኝ ነው ወይ ብላችሁ በአጭር ጊዜ እንደኔ እንዳትበሉ እንደኔ ቄል እንዳትሆኑ እንደኔ እንዳትጓረዱ ሲሪየስ ሆናችሁ ይሄን ቃል ከሰማችሁ ጀምራችሁ ወኪሎቻችሁን ቁጥጥር አድርጉባችሁ በዚህ ወዳጅነትም የለም መጣላትም የለም ይቅርታ አድርጉልኝ በዚህ ውክልና ሰጥተው የሚጣላህ ሰው ሌባ ነው ማለት ነው እስካሁን ድረስ እኔ ወኪል ያልተጣላችኝ ለምን ጠየቅሽኝም አላለችም ግን ምንድነው ያልኩት እኔ በጎኔ ነው ቁሚ እና አብረን እንፋለም ነው ያልኩት ባጭው ይሄንን ነው ያልኩት ስለዚህ በዚህ ሁኔታ ላይ ይገኛለሁ ምናልባትም ከናቴ ቤት ወጥቼ ቤት ተከራይቼ ልቀመጥ ይችላልው ምክንያቱም በቀላሉ የሚረዳበት ሁኔታ አልታይ ብሎኛል ይቅርታ አድርጉልኝና እልክ የመጋባት ሁኔታ አለ አንደኛ ማህበራዊ ሚዲያ ላይ አውጥተዋለች ከሲቲውም ነው ምን ገባ ከንትኑ ስለዚህ እስኪ የሚመጣውን እናያለን እስኪ የምታረጊውን እናያለን ትልቁ ችግር ኢትዮጵያ ውስጥ ያለው ችግር ምንድነው ትንሹን ወደ ትልቁ ስትልከው ትልቁ ወደ ትንሹ ሲልከኝ ምን ያመጣል ብሎ የኔን ጉዳይ ሳይሆን የሚመለከተው ያለቀውን
መናቅ ነው የሚያሳዩኝ። እስካሁን ድረስ በየቢሮ የሄድኩባቸው ያለቆቻቸውን መናቅ ነው የሚያሳዩን እንጂ የችግሬን መጥፎነት የሚያስረዳይ ክፍል አላገኘሁም። ይቅርታ አድርግልኝና ገባ ችግሬ ትክክል መሆኑን ያምናሉ፣ ግን ለመፈጸም ምንድነው ምን ያመጣል ህጉ ምን ያመጣል? ገባ? እስኪ የት ልደርስ ነው? እስኪ ምን ልታመጣ ነው? እስካሁን ድረስ ደሴ ላይ የሰማቸው ቃሎች ምንድነው ማህበራዊ ሚዲያው የሚያመጣውን እናያለን የሚሉ ሰዎች ናቸው የገጠሙኝ። ይቅርታ አድርጉልኝ፣ እኔም በሚመለከት ነው ጉዳይም በሚመለከት ነው። ከህዝብ ውስጥ አብሮኝ የሚያለቅስ አለ። ገባ? አብሮኝ የተናደደ የተቃጠለ እንዴት ነው ታዲያ ወደፊትስ የሚኖረው ያለ ህዝብ ይበዛል። ይቅርታ አድርጉልኝ እና ገባቸው። በራሱ ላይ ፍርሃት የሰነቀ ህዝብ ነው ያለው። ልክ የሚመስለው በጎበዝ አለቃ የምትተዳደር እንጂ በሲስተም የምትተዳደር አይመስልም። ይቅርታ አድርግልኝና ይሄ ለምንድን ነው? ራሱ ወንጀሉን ሊበሏት ያሰቧትን አሞራ ጅግራ ይሏታል። ስለሆነ እኔን ለመብላት ሲባል ገባ ህጉ ይናቃል። ከዛ በኋላ አንተ ተነስተህ መንግስትን ትሳደባለህ። ከዛ በኋላ መንግስትን እየናክ ትሄዳለህ። አይደለም ይሄ ፕሮብሌም እኛ ላይ እኛ ህብረተሰባችን ላይ ያለ ትልቅ መሰሪ የሆነ ካራክተር ነው። ከሲቪል ሰርቫንቱ ጋር ከተወሰኑ ሲቪል ሰርቫንቶች ጋር በመጣመር የሚሰራ ውንብድና ነው። ይቅርታ አድርጉልኝ። የኢትዮጵያ ህዝብ ይህንን ልብ ብሎ ሊረዳው ይገባል። ጀግንነት ሳይሆን ወደ ደሴ ያመጣኝ ሀቅነት ነው። የሀቅ ጉዳይ ስለሆነ ነው። ሀቅነት ደግሞ ከእግዚአብሔር ጋር የተያያዘ ነገር ነው። ሀቅነት ነው። ስለዚህ ብቻዬን ነው ያለሁት ይህን ልክ ሊያሳዩኝ ይፈልጋሉ። ማህበራዊ ሚዲያ ምን ያመጣል? ህዝቡ ምን ያመጣል? ይሄ ምን ያመጣል የሚለው ንቀት ነው። እንደዚህ አድርጎ የሰማይ አምላክ ይንቃል ወይ? እግዚአብሔር አምላክ ይንቃል ወይ? ሰውን ይንቃል እግዚአብሔር አምላክ? እንኳን ህዝብን አይደለም ሰውን ይንቃል? ነውርህ ሲነገርብህ የማትሸማቀቅ፣ ጉድህ ሲወጣብህ የማትሸማቀቅ ህጉን ምን ያህል ብትንቀው ነው? ስለዚህ እያንዳንዱን ነግራቸዋለሁ ብያለሁ። ገባ? እያንዳንዱን ነግራቸዋለሁ። ቤቴ የተያዘው በወንበዴዎች ነው። ተከራዩን ላገኝ አልቻልኩም። ዛሬ የመጨረሻ ጊዜ ወኪሌን ከጎኔ ቁሚ ብዬ አሳውቅ ያለሁኝ። ምክንያቱም ምንድን ነው እሷ ያንዛዛችሁና የወዘፈችው ነገር ነው ለዚህ ያበቃኝ። ገባቸው? ብር አለይ ካለች እነሱ ላይ 140,000 ብር አለይ ካለች በጎኔ መቆም ነው እንጂ እኔ ከኪሴ አምስቼ የምሰጣት 5 ሳንቲም እንደሌለ ታውቀዋለች። ገባ? ታውቀዋለች። አልሰጥም፣ የለኝም። ገባ? እኔ ህዝብ እየለመንኩኝ እዳ አልከፍልም። ይቅርታ አድርጉልኝና ገባቸው። ሌላው ልብ ብላችሁ ተመልከቱ። የህግ ድክመቶች ተመልከቱ። አስቸኳይ እርምጃ ነው መስጠት ያለበት ህግ። ምክንያቱም ለምስል ሰው ለምንድን ነው ተጨማሪ ዳ የሚደረግበት? ይቅርታ አድርግልኝና የሀገር ውስጥ ገቢ ሂሳብ እያሰበብኝ ነው ያለው። ልብ በሉ፣ አልበላሁም፣ ኪራይ አልተቀበልኩም፣ የለኝም። ያልተቀበልኩትን ሂሳብ 100,000 ብር አካባቢ ለሀገር ውስጥ ገቢ አስገብቻለሁ። ያልተቀበልኩት ፓርት ነው። ገባቸው? ያልተቀበልኩት ፓርት ነው የምነግራቸው እንጂ 400,000 ብር ነው ከኔ የወሰዱት በዚህ በሁለት ዓመት ውስጥ ማለት ነው። ገባ? ገባ አባባሌ? ተረዳኸኝ? ሁልጊዜ ኤክስኪውዝ ፍለጋ ብቻ አይደለም፣ ውሸቷን ነው ለማለት መሮጥ ብቻ አይደለም። የመንግስት ባለስልጣን የሆናቸው ይህንን ማወቅ አለባቸው። ሁልጊዜ ገባቸው ሐሰትን በሐሰት ወይንም ደግሞ በመሸፋፈን ወይንም በወገንተኝነት እየሸፈኑ ማሻገር አይደለም፣ ትክክል አይደለም። አንድ የቢሮ ሰው ሊሳሳት ይችላል የሚለውን ግምት ተቋም መውሰድ አለበት። አንድ ዳኛ ትክክል ላይሆን ይችላል ብሎ ፍርድ ቤት ወይንም ደግሞ ይሄ የፍርድ ቤት ሚኒስተር ምንድን ነው የሚባለው እሱ፣ አይ አንድ ሰው እኮ ሊሳሳት ይችላል፣ አንድ አቃቤ ህግ ሊሳሳት ይችላል፣ አንድ የሆነ ነገር ሊሳሳት ይችላል። ይሄ በመላው ዓለም የሚደረግ ነገር ነው። ህግን ደካማ የሚያደርገው እንደዚህ አይነት ሁኔታዎች አሉ። ህጉ ላይ ነው ፋይት ማድረግ ያለባቸው።
ህጉ ለምንድን ነው ፍታብሔር እንደዚህ ያንዛዛ ነገሮችን ማለት ነው አባባለ ያንዛዛ ነገሮችን ተጨማሪ ሎድ እኔ ላይ የሚያመጣብኝ አሁን ገባ እኔ ላይ ተጨማሪ ሎድ ነው ያልተከፈለው አልተከፈለም አዲስ ቀጥሏል ይሄ ሰው እግዚአብሔር ያሳያችሁ ደም ይወጣ በአይን ደም ይወጣ ነበር በአይኔ ደም በአይኔ ቢወጣ ኖሮ በአይኔ ደም ይወጣ ነበር እንባዬ እንደሳት ያቃጥላቸው ሁነቱን ልንገራቸው ያቃጥላቸው ያንገብግባቸው እንባዬ እንደሳት ሆኖ ልንገራቸው ገባቸው አባባሌ ይቆረቆራል በር ወይኔ ይቆረቆራል በር ስለዚህ እንግዲህ ይታያችሁ ይታያችሁ በዚህ ሁኔታ ነው ያለሁት ወንጀለኛው ከናንተ በላይ ፍታብሔርን ያቀዋል በደም ያቀዋል ወንጀለኛው እንዴት እንደሚጠቀምበት ምን እንደሆነ አይ እንደሚወጡ ያቆታል ግን ምንድነው ፍታብሔር መጥቶ ወስኖ ከቤት እስከሚያስወጣኝ ድረስ በቃ ይሄንን ዳይሊ ልጠቀምበት ያችን ጥቅም ሰብስቤ ልሄድ ነው ባዩሽ እዚህ ባዶጃን ተቀምጣ ገባ ይሄን የተናቀ የኢትዮጵያ ህዝብ እየለመነች ይቅርታ አርግልኝና ገባ አዎ ህዝብን መናቅ ነው ገባ ህዝብን መናቅ ሰማችሁ ህዝብን መናቅ ነው ህዝብ ግን የሚናቅ አይደለም አንድ ሴት ናት እኔ በአይሮፕላን አንድ ሴት ናት በአይሮፕላን ከደሴ አዲስ አበባ ያመጣች አንድ እስራኤል ሀገር ያለች ሴት ገባ ምን ያህል ክብር እንዳለች ታውቃላችሁ እስራኤል ሀገር ላሉ አሜሪካም ያላችሁ እየተባበራችሁ ነው ያላችሁት ምን እናድርግልሽ እያላችሁ ነው ያላችሁት ሁሉም ዓለም ላይ አረብ ሀገር ይብሳል አረብ ሀገር ያሉ ሴቶች በሰው ቤት ላፋቸው በቂታቸው እየተንቆረቆረ የሚሰሩ ሴቶች ገባ አይናቁ ይሄ ህዝብ የሚናቅ ህዝብ አይደለም እዚህ ማህበራዊ ሚዲያ ላይ ይሄ ኩፋን ጉፉን ሳይሆን ገባ ይሄ ህዝብ ህግን እየተከታተለ ያለው ሁኔታን እየተከታተለ ያለው ለኢትዮጵያ ማዋጣ ሲባል የሚያዋጣው ለኢትዮጵያ ስጥ ሲባል የሚሰጠው ገባ ለሚያለቅሱ ሴቶች ስጥ ሲባል የሚሰጠው ይሄ ህዝብ የሚናቅ አይደለም ቢሮ በተቀመጠ ሰው ይሄ ህዝብ የሚናቅ አይደለም ይሄ ማህበራዊ ሚዲያ ላይ ያለው ህዝብ የሚናቅ አይደለም ይሄንን ወቁት ስንት ዳላ የሚያስገባ ህዝብ ነው ያለው እዚህ ማህበራዊ ሚዲያ ላይ ግን እንደ መጤ ታይተ አንደኛ ሴት መሆኔ ሁለተኛ ዲያስፖራ እንደ መጤ ልብ በል ተወልደ ባደግበት ሀገር እንደ መጤ የምትታይበት ሁኔታ ገባ በቡድን በግሩፕ የምትዘረፍበት ሁኔታ ይሄ ያለ ፍታብሔር ምን አይነት ኢንቨስተር ነው እዚህ አማራ ክልል ላይ ሊመጣ የሚችለው ብለ አስብ ገባ አስብ አገሬ ክልሌ ዘሬ ብሔሬ ምናምን ማለት ብቻ አይደለም ይሄንን ወቁት ገባ ስለዚህ በዚህ ሁኔታ ነው ያለው የፍታብሔር የሚባለው ጉዳይ ለአስር ቀጥረይ ልብ በል እንግዲህ ገባ ልብ በል እንግዲህ የመጀመሪያው ነው እሱንም በስንት ከተጋድሮ ነው ያለው ይጠበቀው ቀጠሮውን ወደዚህ ለማምጣት ገባ ላንተ አስብም ህጉ ወጭ ስለሚኖር እንዴት ስለሆነ እንዲህ ስለሆነ ምናምን እንደሆነ ብሎ እንደውጩ የሚያስብና የሚያመዛዝን የለም ያን ሁሉ ኪሳራ ገባ ማን እንደሚከፍለው ክርስቶስ አምላክ ይወቅ የቤት ክራውን ያልከፈለ ሰው አሁን የሚወጣውን ኪሳራ ይከፍላል ወይ ብለህ አስብ ይሄን ያቆታል ይሄን ስለሚያቆት ምንድነው አይ ደካማ ስለሆነ ህጉ አስተዳደሩ ደካማ ስለሆነ እንደዚህ አርጎ ስለሚያንዛዛልኝ እኔ ደግሞ እስከዛው ድረስ ተጠቀማለሁ ደግሞ እንደገና ልንገራቸው ማራዘምም ይችላል ትክክለኛ ኢነሰንት የሆነ ሂዩማኒቲ ያልተጨመረበት ህግ ከሌለ በፍታብሔርም ቀጥሮን እስከ አመት እስከ ሁለት አመት ሊያስረዝም የሚችልበት ሁኔታ እንዳለ ነው የምሰማው ለዚህ ነው ኦፊሻል ተከታተሉ ህጉን ያልኩት ገባ ኦፊሻል ህጉን ተከታተሉ ምን እየሰራ እንዳለ ያለሁበትም ሁኔታ ተመልከቱ ሴቶች በተለይ ሴቶች በጣም እየረዳችሁ ይነ ያላችሁት በተለይ ሴቶች
ውጭ ሀገር ያላችሁ ሴቶች፣ አዲስ አበባ ያላችሁ ሴቶች በጣም በዚህ ተራማጅነት መንፈሳችሁ እግዚአብሔር አምላክ ይባርካችሁ። ጠንካራ ሆኖ ጠንክሩ፣ ገባ ጠንክሩ። ሌሎች በሴት ልጆቻቸው ያገኙታል ግፉን። ይሄ ተጠራቅሞ የራሱን ልጅ ገባ እዳፈዷን እንደምትከፍል ይሄንን ማወቅ አለባችሁ። ያድጋል እንጂ እንደዚህ አይነት ነገር አይቀንስም። ካሁን በኋላ ያድጋል ይሄ ኢሌጋልነት ምናምን። ለምን ገባ ህጉ ሪአክሽን እኮ ትምህርት ይሆን ዘንድ ሪአክሽን ማሳየት አለበት እንዴ። አንድ ሴት ለምንድን ነው ያገር ውስጥ ገቢ የምትጠየቀው? ምን ማድረግ አለብኝ? እስኪ ሲቹዌሽን ምን ጻፉልኝ፣ እዚህ ላይ ገባ ጻፉልኝ። ገባ ምን ማድረግ ነው ያለብኝ በዚህ ሲቹዌሽን? ኪራይ ለማልቀበለው ቤት ገባ ያገር ውስጥ ገቢ የሚታሰብብኝና የሚቀጥልበት፣ ሰዎቹም ደግሞ በዛው በንግዱ እንዲቀጥሉበት፣ በቃ እንደዚህ የሚሞዛሞዝበት ሁኔታ ከምን አንጻር ነው ብላችሁ አስቡ። ትግል ትግል ነው፣ ልንገር ገባ ትግል ትግል ነው። ገባ መሳሪያ ይዘው ብቻ አንግቦ ብቻ ዘራፍ ማለት አይደለም፣ ያዙ ይልቀቁኝ ማለት ብቻ አይደለም። ያን እኮ የሚባለው ምድር ላይ ህግ እንዲኖር ነው፣ ምድር ላይ የተስተካከለ ነገር እንዲኖር ነው፣ ህግ እንዲሰራ እኮ ነው አይደል? ጦርነት ሰው የገባው ህገ ወጥ ነገር ተግባር አለ ተብሎ ነው አይደለም እንዴ? ልብ በሉ ገባ፣ ልብ በሉ። እኔ ምንድን ነው የምታገለው? ህግ እንዲኖር ነው የምታገለው ያለው ገባ። በህግ እንድታቀፍ ነው የምፈልገው ገባ። ህጉ ድክመቱን ነው የምናገረው ገባ። የህጉ ድክመት በገንዘቡ እንኳን ይሟገቱ ቢል ገባ፣ ቤቱን ግን አሽጎ ከስራ እንዲቆም ማድረግ ነው ያለበት። ምክንያቱም ባለቤቲቱ ገቢ የምታገኝበት ቤት አይደለም። ልብ በሉ። ሁለተኛ እንደ ተጠቃሚ ሆና ግብር እየከፈለች ነው ያለችው እቺ ሴትዮ። የዚች ሴትዮ ግፍ አያሳዝናችሁም? አይሰማችሁም? ይቅርታ አድርጉልኝ። የዚች ሴት የዚች የባዩሽ አበበ ግፍ ዶፍ አያመጣም ከሰማይ? አያወርድም ወይ ከሰማይ ዶፍ አያመጣም? ይቅርታ አድርጉልኝ። ተመልከቱ ያለሁበትን ሲቹዌሽን። ለዚህ ነው ዛሬ ሀርድ ሞኜ ወኪሌን የተናገርኳት መጀመሪያ ጊዜ። ነይ ነይ፣ ያከራየሻቸውን ሰዎች የምታውቂያቸው ማንነት አንቺ ነሽ፣ እኔ አላቅም። እኔ ያከራየኋቸው ሰዎች ከቤት አትገቢም ብለው ቢያወድሙትም ንብረቱ በየተራ ቢባክንም ምን ቢልም ቤቴ ውስጡ እየፈረሰ ቢያገናኙትም ንብረቱ ግን የኔ ነው እንደማለት አልቀጠሉም፣ አልተቀመጡበትም፣ ጥለው ሄደዋል። ገባችሁ? አንድ ወር ከኪራያቸው በላይ በአንድ ወር በሁለት ወር እና በእቃ ጥያቄ መጥቶ ሊሆን ይችላል። ገባ አባባሌ? ስለዚህ ልብ በሉ፣ ሸር አድርጉት፣ ሸር አድርጉት። ነገ በልጆቻችሁ ይደርሳል፣ ነገ በሚስትህ ይደርሳል። አንተ ትሞታለህ፣ ሚስትህ ትንከራተታለች። ልንገርህ፣ ልጆችህ የቲም ይሆናሉ። ልጆችህ የሚያድጉበትን ሲቹዌሽን አታውቀውም። ህግን ካልገነባህ ዛሬ ገባ ልጅህ መንገድ ላይ ወርቆ ይሄ ቤንዚልና ምናምን እያሸተተ እየደነዘዘ ልክ እንደ ሳውዝ አፍሪካ እና እንደ ብራዚል በድራግ በምናምን ራሱን ለማደንዘዝ ሲል ደንድዞ ሰክሮ ገባ። ማጅራት መቼ ነው የሚሆነው? ለሌላ ለምንም አያገለግልም። ልንገር፣ ህግን ከስሩ ያልገረዙት ገባ። ለምንድን ነው የፍታ ብሔር ህግ እንደዚህ የሆነው? ለምንድን ነው ስፔሻል ሴክሽን የሌለው? የሰው ልጅ እዳው እንኳን እንዳይጨምርበት አለ እኮ የሆነ ነገር አለ፣ የሆነ ነገር መኖር አለበት። ገባ ለሴት አይደለም አልኩ። ገባ ሴትን ደርበው የሚጨቁኑ ገባ ደርበው የሚያሰቃዩ እንደውም በእልክ ገባ ምን ታመጫለሽ? እዛ መንገድ ላይ እኮ በካልቾ ሲነቅሏት ያችን ሴት በካልቾ ምን ሲሏት፣ ለምንድን ነው ያንን ያደረጉት? ምን ታመጫለሽ? እንዴት ሴት ደፈረኝ እኮ ብለው ነው። እንዴት ሴት መልስ ሰጠኝ ብለው ነው። ይህን ልብ በል። ያ የወንድነት ስሜታቸው ልባቸው ላይ የሚንደቀደቅ ያ ፕሪሚቲቭ የሆነ ገባ ያ ቆሻሻ የሆነ ትራዲሽን ባህል ወይም እምነት፣ ይቅርታ አድርግልኝና እነግርሃለሁ፣ በዛ በቆሻሻ ሴንቲሜንት
ምን ታመጣልስ ሴት? ሴት አይደለች እንዴ አትላትም እንዴ? ዛሬም የተቀመጠው ዳኛ ዛሬም የተቀመጠው መስሪያ ቤት ያለው ምናምን ያለው ሴት እንዴት ይደፍረናል የሚል ነው ያለው። ይሄንን ዴፊኒትሊ ልንገር ባ እንጂ ገባ ስንት ሺ ብር አውጥቼ ከዩሮፕ መጥቼ በለለይ ገንዘብ ገባ አንተ የምትፈልገው ጀርመን ነው የምኖረው ሀብታም ነኝ ብር አለኝ ምን አለኝ እንድል ትፈልጋለህ። አገር ውስጥ ተቀምጠህ አንተ የለለህ ሰው ሀገር ተቀምጠህ እንዴት ነው የሚኖርህ? ንገረኝ እስኪ ገባ እስከዚህ ድረስ የድህነት መንፈስ የተጠናወታቸው ለማኞች ገባ ጀርመን ሆነሽ እንዴት ብር የለሽም? ጀርመን ሆነሽ እንዴት ተታለግም? ብር የዘራውን ሚሊዮኔር እስኪ አንድ ሚሊዮኔር ንገረኝ ገባ ብር የዘራውን ሚሊዮኔር ንገረኝ። እኔ እንደሆነ አይደለም ብር የዘራውን ሚሊዮኔር እስኪ ኢትዮጵያዊ ሀብታም ቱጃር ንገረኝ እስኪ ብር እንደዚህ አድርጎ ሜዳ ላይ የዘራውን ይቅርታ አድርግልኝ ገባ። እኔ እኮ ኢትዮጵያ አላስተማረችኝ ይሄን ነው ተወለድኩ እግዚአብሔር እንደወለደኝ ተፍጨረጨር ከ15 ዓመት ጀምሬ ራሴን የማስተዳደር ሴት ነኝ ገባ። እዳ ካለብህ አንተ ነህ ዩኒቨርሲቲ እዚህ ገብተህ የተማርከው ነህ እዳ ካለብህ ያ አገር እዳ ካለብህ አንተ ነህ ዩኒቨርሲቲ ገብተህ እዚህ የምትማረው ምን የምትለው ይሄን ነው ገባ። ስለዚህ ልብ በሉ ልብ በል የህጉ ድክመት ነው ወንጀልን ያበዛው የህጉ ድክመት ነው። ይሄን ዴፊኒትሊ ነግራቸዋለሁ ሌላ አይደለም ህጉ ላይ የተጻፈው ህግ ምንድነው የሚለው ህግን ለይቶ ማለት ፍትሐብሔር ነው ብቻ ማለት አይደለም። በፍትሐብሔር ውስጥ ገባ አደጋ ላይ የሚያጣ የሚችለው ምንድነው ምንድነው ይሄ ኬዝ እንዴት ነው ይሄ ኬዝ ብሎ መመርመርና ማየት ትልቅ ነገር ነው። ይቅርታ አድርጉልኝ ያገባቸው ትልቅ ስጦታ ነው። ይሄን አንድ ነገር ልንገር ገባ ከየት እንዳመጣው ነው የምትፈልጉት እናንተ? በገዛ ቤት በገዛ ንብረት ፍትሐብሔር ደካማ ስለሆነ ፍትሐብሔር ቀጠሮ ስለሚያራዝምና ስለሚያዛዛ ወይንም ደግሞ ጠበቆችን ሆነ ዋቴቨር የፈለግነውን ማድረግ ስለምንችል ነገሮችን በዛሬ በነገ እየተራዘመልን ይከፍላሉ። እነሱ እውነቱን ልንገራችሁ ነገሮች እየተራዘመ እንዲሄድ ይከፍላሉ። they will pay ምክንያቱም በነፃ የሚጠቀሙበት ቤት ውስጥ ነው ቁጭ ያሉት በነፃ ገባ። ዛሬ ወኪልን ተናግሬያታለሁ ገባ አልሰጡኝም የምትይ ከሆነ እንደውም ራሷ ናት መክሰስ የሚገባት የነበረው። ይቅርታ አድርጉልኝ ግልጽ ልንገራችሁ ራሷ ቆማ መክሰስ የሚገባት እሷ ነበረች። ይቅርታ አድርጉልኝ እኔ ግን የግጭት ሰው ስላልሆንኩ ገባ ደግሞ ያለመታደል ሆኖ ነው እንጂ ነገሮችንም ሶሉሽን ማግኘት የምችል ሴት ነኝ። ግን ምን ይሆናል አገራችን ነው አገራችን ሌላ ነው ሌላ ነው ያላደገ ያልበሰለ ግንዛቤ የሌለው ንቃተ ህሊና የሌለው ብዙ ሚሊዮን ስላለ ገባ ካለ ግጭት በስተቀር ካለ መጋደል በስተቀር ሌላ የማናቅ ስለሆነ አናቅም ሌላ ይቅርታ አድርግልኝና ገባ። ስለዚህ ሽማግሌ እንኳን ይዛ አልሞከረቻቸው ገባ አልጠየቀቻቸው ዋይ ዋይ እኔ ለራሴ ግራ ይገባኛል አንዳንድ ነገር ገባ። እንደው አመለኛ ልትባል ነው ማለት ነው ዙሪያውን እየተጣላህና ምናምን ይያል አይ እሷ አመሏ ነው እሷ ምናምን ነው እሷ ይሆናት እሷ ምናምን ነው ለመባል ነው። የኔ ሲቹዌሽን ግን ይሄ ነው ዛሬ ገባ አገር ውስጥ ገቢ አስገብቼለታለሁ ኪራይ እንዳከራየው ቤቴን አስገብቼለታለሁ ውልና ማስረጃ የተፈራረምኩበትን ገብቷል። የሀገር ውስጥ ገቢ ግዴታው ምንድነው በየአመቱ ያንን እያሰበ እኔን ማስከፈል ነው አይደል እንዴ? አይገርማችሁም? የኪራይ አከራይ ሰውየው ግን ለእኔም ኪራይ ሳይከፍል የመንግስት ግብር ራሱ ዳብል ነው መታሰብ ያለበት እዚህ ሰውዬ ላይ ምክንያቱም ኪራይ ሳይከፍል በነፃ በቤት ውስጥ እየነገደ ነው ያለው። በነፃ በተዘረፈ ቤት ውስጥ ቁጭ ብሎ በነፃ እየሰራ ነው ያለው።
ስለዚህ ልብ በሉ እስኪ ለነዛች ለነ ኤልሳ የሚባሉት ንገሯቸው ገባ የት ነው ያለው ሰውዬ እና ቃለን ጫዋ ነው እንዲህ ነው ግሸን ይሄዳል ምን ትስ ይሄዳል ብለዋል አይደለ እስኪ ነፍስ አባትም ካለው አለ አይደለ እስኪ ፈልጉትና እስኪ ማህበራዊ ሚዲያው ላይ ይቅር የሚሟገትበት ነጥብ ይዞ ይሄን ሁሉ ብራውን ምከሰክሰው እየተበደርኩ ምን ይያልኩ ምከሰክሰውን ብር ማን ነው የሚከፍለኝ የኢትዮጵያ መንግስት እንደው የሴት ህይወት ይሄ ነው ምን ታመጣለች ሴት ናት እርገጣት ብትፈልግ በካልቾር ውራ ጠርዛት ገንዘቧን ቀማ ንብረቷን ውሰድ ሴት ናት ይሄ የሚያሳፍር ነው ደሴ ላይ ቁጭ ብያለሁ ለምን I'm sorry, አዝናለሁ ለዚች ምድር አዝናለሁ ለዚች ምድር አነባለሁ አለቅሳለሁ በትልንገራቸው ሴትን ስለምትገፋ አዝናለሁ በጣም እጅግ በጣም አለቅስላታለሁ ነገራ ምክንያቱም ሴትን የሚገፋ እርባና እንደሌለው ስለማቅ እርባና የለውም መጨረሻው ልጅ አያወጣም ምድሩ ነገር ልጅ አያወጣም የዛሬ ሳቅህናት ሙኖ ነው ያ ሰውዬ በሚንገላታ ሰው የሚስቀው አሉት ገባ አንድ ጀርመን ነበር የሚነግረኝ ሙኖ ነው የሚስቅበት ሰውዬው ለተራበ ሰውዬው ለተቸገረ ሰውዬው ላለቀሰ ሰውዬው ላነባ ሙኖ ነው ያኛው የሚስቅበት አለ አይቶ የሱን ጣፋንታ ስለማያየው ነው የወደፊቱን አለ የወደፊቱን ጣፋንታ ያቀው ሰው የምድርህንም ጣፋንታ አጣቃትም በፉከራና በቀረርቶ ወይም በጥይት ጩኸት ወይ በመዋጋት ወይ በመናምን ብቻ አይደለም ሶሉሽን እቺ ምድር የምታገኘው ህግ ሲሆን ብቻ ነው ህግ ክፉና በጎን ራሱ ህግ አስፈጻሚው ክፉና በጎ ምንድነው ለምንድነው የሰው ልጅ እንዲያበድ የሚደረገው ለምንድነው የሰው ልጅ እንዲሊሆን የሚደረገው አው አብሮ ያሳበደ አይደለም ፍታብየር ልንገራቸው ገባ ፍታብየር በሙሉ ወደ ፍታብየር ከዙ የሚሄድበት ሰው ሁሉ ግዜ ይንቀዋል አይ ነገሩን እሱ ባከነስ አንዳንዱ 5 አመት የሚተመንልሃል አንዳንዱ በአራት አመትም ባለቀልህ ይላል አንዳንዱ በሁለት አመትም ባለቀልህ ይላል ለምን ብዙ የቀወሱ ስላሉ በዛ ኬስ ብዙ አብደው እንዲሁ አንዳንድ ሰዎች አይቻለሁ ፍርድ ቤት ገባ ፍርድ ቤት ውስጥ አንድ ሴት ነበሩ ደሴዎች ፍረዱ ታስተውሳላችሁ አንድ ሴት ሁሉ ግዜ ፋይል ይዘው ያበዱ ሴት ይሁን ግዜ ፋይል ይዘው የሚሉት አይታወቅም ፍርድ ቤቱ ገብተው ለፍልፈው ወረቀት የሆነ ወረቀት ቢጤ ይዘው ተመልሰው ቤታቸው ይሄዳሉ እድሜ ልካቸው ዛሬ ሙተው እንደሆነ አላቅ እድሜ ልክ እኛ ወጣት ከሆነ ጀምሮ ሁሉ ግዜ ሂደው የሚጮሁት ፍርድ ቤት አካባቢ ላይ ነው ሂደው የሚጮሁት እሚሉትን እንኳን የሚያዳምጥ የለም ግን ምንድነው ቀውስ ናቸው የታመሙ ናቸው ተብሎ ሰው እጣለበት ቦታ ላይ ነው ሄዶ ጉዳውን የሚፈልገው አየው የጠፋብ ቦታ ላይ ነው የምትገኘው ሁሉ ግዜ አንድ ነገር ነገር መርፌ ገባ ቤቴ ደሴ ሆኖ አዲስ አበባ ብጮ ዋጋ የለው የጠፋብ ቦታ ተገኝተህ ነው ገባ አበድክም ዳንክም ምንም አልክ ስለዚህ በዚህ ሁኔታ ነው እኔ በግልጽ ነው እየተናገርኩም ሄደው ከባ ምክንያቱም ከዙ የፍርድ ቤት ጉዳይ ሆናለሁ ከባ ህጉንም አጥሙ ነግራቸዋለሁ ፍታብሔር ሞር የሚያቆት ወንጀለኞች ናቸው የሚጠቀሙበትም እነሱ ናቸው የፍታብሔር ህግ የሚለውን ነገር ለምን ይሄ እኮ የኢንቨስትመንት ጉዳይ ነው የክራይ ቤት እኮ አይደለም ከባ ይሄ እኮ የሥራ ጉዳይ ነው
እንዴ ይሄ እንደው አለማወቅና ማህይምነት ነው እንጂ ደግሞ 460 ሺህ ብር ከኔ የሚያገኝ መስሏል እንዴ መንግስት? ደግሞ ከባ ደግሞ እኮ ያገኘውም የቀረበትን እንኳን እንግዲህ ወደፊት ልብ ብላችሁ ተመልከቱ። መንግስት ራሱ ወደፊት የሚቀርበትን ልንገር ወደፊት የሚቀርበትን ወመኔዎችን ታቅፋ ቁጭ ትላል። ዱርዮችን ታቅፋ ቁጭ ትላል። እያደር ባንክራፕት ትሆናለች ኢትዮጵያም ልንገር። ባንክራፕት እንደ አርጀንቲና እንደ ግሪክ ገባ። ሚሊየነሩ ፓራዲሱ ሄዶ ይኖራል ገባ። የኢትዮጵያ ሲቪል ሰርቫንት ግን ባንክራፕት ሆነ ደሞዝ እንኳን የሚያጠርበት ጊዜ ይመጣል ልንገር። ደሞዝ የማይከፈልበት ዘመን ይመጣል። በዚህ ከቀጠለ ልንገራችሁ ይሄ ይፈጸማል። የኮራ ብለህ ዝም ብለህ ቢሮ ብቻ ይዘህ የምትቀመጥበት አይደለም። እያንዳንዱ ትንሽም ሰርቶ ታማኝ ሆኖ ትንሽም የሚያስገባው እያቆመ ሲሄድ ከባባባሌ ዝም ብሎ ሌባና ጭበርባሪ ብቻ የሚቀመጥበት ከሆነ ሁልጊዜ የሚረዳ የውጭ መንግስትም አይገኝም። የኖክ ግሪክ ላይ የተሰራውን ተረተረት ታቃለ። ግብር ከፋዩ በጣም ትንሽ ስለነበረ ግሪክ ወደቀች፣ ተንኮታኮተች። ጥረተኞች እንኳን ገዘባቸውን ማግኘት ስላልቻሉ አይታቸዋል በየመንገዱ ሲያለቅሱ። ግሪክ ሀገር ላይ ሲያለቅሱ አይታቸዋል። ገባ? አርጀንቲና ቀውጤ ሆና በጭንቅላቷ ስትቆም ታቃላችሁ። ባንክራፕት ሆኖ ሶኮራፕትድ ኤሪያ ከሆነ የተወሰነ ሚሊየነር ብቻ እንደ ልቡ የሚኖርበት ከሆነ አገር ይወድቃል። ይሄንን ወቁት። ገባ? እንክትክት ሆኖ ወድሞ ሲቪል ሰርቫንት ብቻ ሁልጊዜ ደመወዙን እየቆጠረ አይኖርም። የእርሱም ደመወዝ ይቆማል። ይሄ ተፈጽሟል። ግሪክ ላይ ተፈጽሟል። አርጀንቲና ላይ ተፈጽሟል። ይሄንን ወቅ ብዙ አገሮች ላይ ባንክራፕት ተፈጽሟል። ይሄንን ወቅ ዝም ብለህ ዳላር ኑሮ ብቻ የሚቀር አይመስልህ። ይቆማል። ይሄ ያብይ ጉዳይ አይደለም። ያንድ መሪ ጉዳይ አይደለም። ልብ በል ድንገር። ይሄ ነው ሲቪል ሰርቫንት ህጉን የሚጣመምበትን መንገድ እያሳያችሁ እያስተማራችሁ ለወንጀለኞች ይቅርታ አድርግልኝና ለወንጀለኞች የምታስተምሩ ጠበቆች፣ ዳኞች፣ ማንኛችሁም ለወንጀለኞች ይሄን ብታደርግ ወንጀልህ ሊቀጥልህ ይችላል እያለ አይደለም የውጭ ጠበቃ፣ የውጭ ዳኛ፣ የውጭ ምናምን የሚሰራው። ይቅርታ አድርግልኝና ጠበቆች ይመካከራሉ። አሁን የሁለት ጠበቆች ይመካከራሉ። የሚመካከሩት ምንድን ነው? ኬዙን እንዴት አድርገን አሳጥረን እንቋጨው፣ ሀቁ ይሄ ነው፣ ሀቁ ይሄ ነው ተባብለው ነው በውስጥ ተነጋግረው አስፈላጊ ሲሆን የሁለቱ ምክክር ከአቅም በላይ ስለሆነ ማን ነው ይሄ አቃቤ ሕግ ጣልቃ ይግባበት ብሎ መጨረሻ ላይ ያለ አቃቤ ሕግ የሚተላለፈው ነገሮች እያንዳንዷን ኬዝ እያንዳንዷን በፍታ ብሔር የምትወሰን ኬዝ ልንገር፣ በፍርድ ቤት የሚወሰን ኬዝ ፋይሉ መጨረሻ ላይ የሚገባው ለአቃቤ ሕግ ነው። አቃቤ ሕግ ደግሞ ያየዋል ፍርዱን፣ ጉዳዩን ደግሞ ይመረምረዋል። ገባ? የሁሉ ነገር አለ። ህግ ካልደገፋት አንድ ሴት ብቻ አይደለም ሁሉም ወንዱ እኮ ወንዱ አይደለም ሄዶ ካራ ይዞ ወይንም ምሳር ይዞ የሚከታከተው እኮ ገባ? አንጀት ያቀጠለኝን ላቃጥሎ እያለ እኮ ነው ሄዶ የሚከታከተው የሚናገረው። ሚስቱና መሬቱ ተቀምጦ ዝም የሚል አልነበረም ልንገር፣ የለም አልነበረም። ይሄ ነው እውቁት። ይሄ የጎበዝ አለቃ አሰራር የሆነበት ሁኔታ ደሴ ላይ አሳፋሪ ነው። ይህን እንድታውቁት ነው ኢትዮጵያኖች፣ ይህን እውቁት ኢትዮጵያኖች። እኔስ ሂጄ መልሼ እዛ ጀርመን ገባ እጠጋለሁ። ይብላኝ ለህዝቡ፣ ይብላኝ ለደካማው፣ ይብላኝ መሄጃ ለሌለው ሰው። ይቅርታ አድርግልኝ። እኔ አንድ ምሳሌ ነኝ። ይህንን ኦፊሻል አድርጌ ያቀረብኩላችሁ ለምንድን ነው? አይምሯችሁን እንድታሰሩበት ነው እንጂ እናንተ ተንቃችኋል። ምን ያመጣል ማህበራዊ ሚዲያው የሚለው ገባ?
ምን ያመጣል ምን ያደርጋል የሚለው ይበልጣል ሪቬንጅ ወስዱባል እንደው the more when you go to law ገባ the more የበለጠ ወደ ህግ ስትሄድ እንደ ዩሮፕ ሰፖርት አትደረግም እዚ ዳሜጅ ነው የምትደረገው ለምን መብሊያቸው አንዱ ሜተድ መብሊያቸው ይሄ ውስብስብ ስለሆነ ከደሞዝ በላይ የሚጠቀሙት በውስብስብ ስለሆነ ሰዎች ከፋጩ ቆጭ ብሎ የፍታ በሄርን ህግ ተማም ነው ከፋ ፖሊስን ተማም ነው ያካባቢውን ህዝብ ህብረተሰቡን ተማም ነው ወንበዴ እቤት ቁጭ ብሎ ባለቤቱን እንኳን አታቀም የቤትን ባለቤት ገብታ እንኳን አታየው ምን እየተሰራበት እንዳለ ግርግዳው ቆሟል አልቆመም ገባ ሽንት ቤቱ ፈንድቶ በግርግዳው ይሄደ ተጨማልቆና ምን ብሎ ህግ ያለበት ሀገር እዚህ ሀገር ላይ ገባ የባዩሽ ቤት ስለሆነ እዚህ ደሴ ላይ የባዩሽ ቤት ስለሆነ ያንን ቤት ኮንትሮል አይደረግም ምናልባት እነሱ ሄደው ኮንትሮል የሚያደርጉት ምንድነው ኢነሰንት ይሆነው ጉቦ የማይከፍለው ምን የማይከፍለው የሱም ቤት ሊሆን ይችላል ሄደው ኮንትሮል የሚያደርጉት ለምን ስለማይከፍል ይሄ ግን በጎን በኪሳቸው የሚከፈላቸው ገባ አጨማለቁት ሬስቶራንቱ ምግቡና ሽንቱ አብሮ ተሰራ አልተሰራ ዴንታ የላቸው ይቅርታ አድርግልኝና ዴንታ የላቸው የነውቁት ስለዚህ ተከታተሉኝ ሼር አድርጉ ይሄ ለራሳችሁ ይጥቅማችኋል እኔ ይቅርታ አድርግልኝና ነገ ተነስቼ ማምሻዬን ተነስቼ ጀርመን ልገባ እችላለሁ ይቅርታ አድርግልኝ ጀርመን አይደለም አሜሪካ ልገባ እችላለሁ አሜሪካ አይደለም እስራኤል ልገባ እችላለሁ ያንን ተመቻችቶልኛል ገባ ቁም ነገሩ ግን ያደለም አገሬን የምሸሻት ለምን እንደሆነ ወቅ ትክክለኛ ሪፊጂም እንዳለ ወቅ የኢኮኖሚ ስደተኛ ብቻ አይደለም አንተ የኢኮኖሚ ስደተኛ ስለሆንክ ነው የፖለቲካ ስደተኛ ስላልሆንክ ነው ገባ ጀርመን ብር የለሽም እንዴ ጀርመን እንዲህ አትይም እንዴ የምትለኝ አንተ አየ የኢኮኖሚ ስደተኛ ኢኮኖሚ ነው ያሳደደህ ድህነት ነው ያሳደደህ እንጂ ፖለቲካ አይደለም አየ ድህነት እንኳን ፖለቲካ መሆኑን አታውቅም ልታውቅም አትችልም ግን ኢትስ ሾርት ኦፍ ሜሞሪ ባንደዛ ነው ስለዚህ ትክክለኛ ሬፊጂ ነኝ ስልህ ምንድነው አገሬ ላይ ምበላው ምጠጣው ይያለኝ ገባ እንዳልኖር እንዳላድግ እንዳልሰራ ማዕቀብ የተደረገብኝ ሴት ስለሆንኩ ይሄንንም መንግስት ይያየ ዝም ስላለ ገባ ትክክለኛ ሬፊጂ ማለት እኔ ነኝ ያልኳቸው ለዩሮፒያንም ይሄ ነው ባስፈልጊው ቦታ ላይ ተገኝቼ ትክክለኛ ሬፊጂ የሚሉት እኔ ነኝ ለምን ሁልጊዜ ይያረባው ነው ስራ አገሬ አገሬኩ ወድጃ ወጣው ከአገሬ ከአገሩ ተገዶ የወጣ ነው ስደተኛ ማለት ልንገር እንጂ ብር ሲያገኝ የሮጠ እየመጣ እዚህ ውስኪውን የሚገለብጥ ወይም የሚደንስ ወይም ምን የሚል አይደለም ስደተኛ ይንደፍነት ልንገር ስደተኛ ማለት አገሩን ያጣ ማለት ነው አገሩን የተቀባ ማለት ነው ስደተኛ ማለት ንገረ ህግ ያጣ በህግ ስፔሻል አታክ የተደረገ ሰው ማለት ነው ስደተኛ ስደተኛ ትርጉሙ ይግባ ሁሉ ስደተኛ ኢኮኖሚ ገንዘብ ፍለጋ የሮጥ እንዳይመስልህ ንገረ የለም እንጋ የህግ እጦት ነው እንደዚህ አይነት ሁኔታ ነው እግዚአብሔር ፈቀደና ይሄንን ተናግረው እንዳልፍ አደረገኝ እግዚአብሔር አምላክ እሱ ታላቅ ነው የሰራዊት ጌታ እግዚአብሔር አምላክ ንገረ እግዚአብሔር አምላክ ታላቅ ነው አሁንም ንገረ ከፋ አንድ ስንዝር ካሁን በኋላ ከሌ ነው ይያልኩ የፓርቲ ስም አልጠራም ሌባ ስለበዛ ብቻ ነው ይሄን ነግራለሁ ጭንቅላታቸው የተበላሸ የቡድን ሌባ ስለ አገሪቱን ስለወረራት ነው ኢትዮጵያን ስለወረራት ነው ከፋ ይሄ ደግሞ ሆነ ብሎ የተሰራበትና ሆነ ተብሎ እንደዚህ አይነት ቀውስ እንዲኖር የተደረገበት አሰራር ስለሆነ ነው 30 years ገባ ግን ለማንም አልጠቀመም ለትግሬው አልጠቀመም ለአማራው አልጠቀመም ለኦሮሞው አልጠቀመም ለደቡብው አልጠቀመም
ለማንም አልጠቀመም። የባንዲራ ጋጋታና ብቻ የዘር ስም ጋጋታ ብቻ ነው የተረፈው ልንገር። ለአንድ ሰው አልጠቀመም። ዘባ በዘርማ ቢሆን ልንገር አለ አይደለ? ይሄው የኔው ሰዎች ናቸው እዚህ ያሉት እንደዚህ አታክ የሚያደርጉኝ። አየ በዘር ቢሆን ነው ምል እንደምትለው ወነት በዘር ቢሆን ልንገር አለ አይደለ? ትግሬ ቢሆን አሁን ይሄንን ቤት ይዞ እንደዚህ የሚያሰቃየኝ ገባ? እስካሁን ድረስ ምናልባት መንግስትም አለው ሊል ይችል ነበር ማለት ነው አይደለ? ገባ? ይሁን ደሳ ነው። ይሄን ያንዳታቸው ቁ ዘረኝነት ጥም ቢሆንበት ምክንያት ይሄ ነው። የሌለውን ነገር ስለሚያወራ የሌለውን ፍቅር ፕሬት ስለሚያደርግ ገባ? ብሔርተኝነት ወይንም ጎጠኝነት የሌለውን ፍቅር ሁሉ ለኪስ ነው የሚያስበው ልንገር። ለራሱ ኪስ ለራሱ ፖኬት ብቻ ነው የሚያስበው። ይሄ ነው ወቅ ስፔሻል አታክ የተደረኩበት ምንድነው? ኡነትን ካፌ ስለሚወጣ ነው። ኡነት ስለማታስበላቸው ነው ሰዎች። ገባ? ስለማይበሉት ነው። ትግል እየሞት ከምትታገለው ነው። ስንት ጀርመን ስንት ፈረንሳይ ስንት ብሪቲሽ አልቆ ነው ዲሞክራሲ ላይ የመጡት። ተራርደው ተፋልጠው ምን ብለው ነው ልንገር? ከዛ በኋላ ለማን ነው መዋጋው ማለት ጀመረ። ለማን ነው እንዲሞ ነው ይያለ መጣ። ገባ? ህግ ከሆነ ቁጭ ብለን በጠረጴዛ ዙሪያ ተነጋግረን፣ ለህዝብ ከሆነ የምናስበው በጠረጴዛ ዙሪያ ቁጭ ብለን ህዝብ ከማመስ ለህዝብ አስማለው ብለ ጦርነት ገብተህ ይቅርታ አርግልኝና ህዝብ የሚፈናቀልበት ሁኔታ ያለበት ኢትዮጵያ የህዝብ ጦርነት ልትለው አትችል። የጥቅም ጦርነት ነው። ይቅርታ አርግልኝና ገባ? ስለዚህ ምን ነው አልኩኝ፣ ምን ነው ይሄ ቀይ መለዮ ለባሽ የሆነው የኢትዮጵያ ገዢ ሆነ ብያለሁ። እግዚአብሔር አምላክ መስክሬ ነው። ለኢትዮጵያ መመች ለዓለም ሁሉ መመች ምንድነው? ሚሊታሪ ብቻ እንዲመራት ነው ዓለምን ጠቅላላ መመኝ ሆነ። ሚሊታሪ ብቻ ልንገር፣ እግዚአብሔር አምላክ መስክሬ ነው። ገባ? ያረቀቁትን ህግ እንኳን ዞረው እንኳ አይጎበኙትም። የህግ እንዴት ነው እንደ ፊታብሔር ላይ ለምንድን ነው እንደዚህ አይነት ነገር የሚበዛው? ምንድን ነው ማድረግ ያለብን? እንዴት ነው ብሎ ህጉን እኮ አይመረምርም። የኢትዮጵያ ፊታብሔር የተለየ ነው እንዴ ከውጭ? አይደለም። ማንም ሰው ያልከፈለ ሰው ይቀመጥ ይቀመጥ ይቀጥል የሚል የለም። ማንም ህግ ያልበላችሁን የሀገር ውስጥ ገቢ ታስገባ የሚል የለም። ገባ? ይሄ ሰውዬ ይሄ ኦልሞስት ያመት ሳይከፍል የኖረው ሰውዬ ግብር አስገብቻለሁ እስከ ሐምሌ ድረስ። ስለዚህ እሱን ግብር መንግስት ራሱ መመለስ አለበት ለኔ። ገባ? መመለስ አለበት። ኢሮፕ ቢሆን ይሄንን ማሰራት ትችላለህ። ገባ? ኢትዮጵያ ግን አትችልም። ይቅርታ አድርግልኝ። ለምን ህጉን አልመረመሩትም? ህጉን ሰርዘው ደልዘው ይሄ ነገር ለኢንቨስትመንት አላስፈላጊ ስለሆነ ምንድነው የኢንቨስትመንትና የመኖሪያ ቤት ጉዳይ ፍታ ብሔር ለይቶ መመልከት አለበት። ዝም ብሎ ቤት ተከራይ በሚለው ብቻ አይደለም። ገባ? ስነ ልቦናውን ሁኔታውን ምናምኑን መመርመር አለበት። ስለዚህ በዚህ ሁኔታ ነው ያለው። ይሄንን ላሳውቃችሁ ነው የገባሁት። አመሰግናለሁ። በእንደዚህ አይነት ሁኔታ ነው ያለሁት፣ በእንደዚህ አይነት ችግር ነው ያለሁት። ኦፍ ኮርስ አዎ የምትሏላችሁ፣ ተነስተሽ ወደ ጀርመን አትሄጂም ወይ ትላላችሁ። አዎ እችላለሁ። ገባ? የጀርመን መንግስት ችግርሽ ንገሪ። እሺ የጀርመን መንግስት ችግሬን ብነግረው የሚለኝን ልንገራቸው? እንዲህ ክፉ ከሆነ እንደዚህ ከሆነ ለምን ሄድሽ? የእንግልጽ ልንገራቸው። ገባ? እንዲህ ከሆነ ስደትም እኮ ስትጠይቂ፣ ገባ? ስትኖሪ ተበድለሽ አልቅሰሽ ምን ብለሽ ስለወጣሽ ነው። ስለዚህ ነገሮችና እነዚህ ነገሮች እንደዛ ከሆኑ ነው የሚሉት እንጂ ለእኔ ጦር ይዞ አይሰለፍልኝም። ይህን ልንገር፣ ምን ታደርገዋለህ? ኦፍኮርስ ነው የሚልህ። ኦፍኮርስ አመፀኛ ይበዛል። እና ስለዚህ ሰላም ያለበት አገር ለምን አርፈሽ አትቀመጭም ነው የሚልህ። ይህን ዴፍኔትሊ ልንገር፣ ይሄ ፖለቲካውን ሊያገዥበው ይችላል። ገባ?
ይሄ አይ ያለው አስተዳደር ብሎ ባስተዳደሩ ሊያመካኙ ይችላሉ እንጂ የባዩሽን ጥያቄ ሊያስመልሱልኝ አይችሉም። የይቶ የባዩሽን ጥያቄ ሊያስመልስ የሚችል እዚህ ህግ አለኝ ያለው መንግስት ነው ያለው ማስመልስ ያለበት እንጂ ውጭ አለው የለም። ንብረቴን ግን ብዙ አመትም ቢቆይ ንብረቴ ልንገር የኔ አይደለም የኤርትራው ይመለሳል። የኔ አይደለም የትግሬው ወንጀል ከለለበት ምን ከለለበት መንግስት አስፈላጊውን ውሳኔ ካልሰጠበት ይመለሳል። ዘመን ብቻ ነው ይሄን ዴፊኒቲ ልንገራችሁ ዘመን ብቻ ነው ጊዜና ወቅት ብቻ ነው። ኪሳራ የምትከፍልበት ዘመን ይመጣል። ኢትዮጵያ ራሷ ግባ ኪሳራ ነው ልጆች ላይ ያዘጋጀ የምትሄደው ዛሬ ያልፈጸምከው ህግ ዛሬ የምትገፋው ህዝብ ካለ ወደፊት ለአገር ለልጆችህ ለልጅ ልጆችህ እዳ ነው እየተውክ የምትሄደው። ለምን ጥያቄ ይመጣል። ግባ ጀርመኖች ለሰሩት ነገር እስካሁን ድረስ ካሳ ይከፍላሉ። እስካሁን ድረስ ንብረቱን ያላስመለሰ የለም። ማንም ሰው ንብረቱን መጥቶ ገባ ወስዷል። 70 አመትም ቆይቶ ነው ማለት 60 አመትም ቆይቶ ነው ማለት የኖክ ግን ዛሬ ልጠቀምበት ነው ማለት ዛሬ ልጠቀምበት ምን ነካችሁ ላለው እንዴ ዲያስፖራ ብላችሁ እንደዚህ አርጋችሁ የምትታሰቃዩበት ምክንያት ሴት ናት ብላችሁ እንደዚህ የምትታሰቃዩበት ምክንያት ምንድነው ነው ገባ ምን አይነት ነው እናንተ እየተስገበገባችሁ አይደል አሜሪካ ለመሄድ ወይንም ጀርመን ለመግባት ወይንም ለመግባት ስንቱ ኢሌጋል ይፈጋል አይደል ለምን ገባ የሚመጣውን አትቀበልም አገሬ ሂጀ ሰርቼ ልጠቅም ሆነ ምንም ሆነ ጊዜውን ላሳልፍ ብሎ ይሄደውን ሲመጣ እንዴ ታጨበረብረዋል። ብዙ ሰዎች አሉ እዚህ ላይ የተናገሩ ነው ይጋራ ልንገር በእናቷ የተካደች አለች ልንገር በወንድም በህት ውክልና ሰጣ ቤቷን የሸጡባት አሉ። ካርታውን ያዘሩባቸው የገለበጡባቸው አሉ። ተሻርከው ገባ ስንቱ ነው ጉድ ሆነው ገባ ለምን ካድነት ስላለ ካዲዮት ስለሆነ ነው ያባ ስለዚህ እንደዛ ነው። ተባበሩኝ በጣም ከባድ የሆነ ሁኔታ ላይ ነው ያለሁት። በዚህ ሁኔታ ነው ያለሁት ቁጭ ብዬ በቃ በህገ ወጦች ነገር ተጠምጄ ይሄው ስራ ፈትቼ ቁጭ አልኩ። ታንኪዩ አያቸው አይደለ ሁኔታውን ሁሉ አያቸው ተረዳቸው። አንተ ህጋዊ ሆነ ህጋዊ ባልሆኑ ሰዎች ስራ ፈተ ቁጭ የምትልበት ኢትዮጵያ ይቅርታ አድርግልኝ እንደዛ ነው። ስለዚህ ብዙዎቻችሁ ደግሞ የምትናገሩ ይህን ልብ በሉ። ፓስፖርቴን ስለተቀማው ነው የኢትዮጵያን ፓስፖርት ኢትዮጵያዊ መሆንሽን አናቅም ብሎ ራሱ የሰጠኝን ፓስፖርት ራሱ የወሰደው መንግስት ነው ዜግነቴን ሳልወድ በግድ እንድቀይር ያደረገኝ ባ እንጂ ውስኪ ረጭቼ ዜግነት አገኘው ብዬ ውስኪ የረጭው ሴት አይደለሁ። ገባ የደነስኩ ሴት አይደለሁ። በዚህ ጸፋይ ደግሞ ሳትስፋይድ ናቸው ነጮቹ። አገሬን በመውደዴ አገሬን በመፈልጌ ለመብቴ መታገሌ ምናምኔ ተአር ሳትስፋይድ። እውነተኛ ሪፊጂ ማለት መልኩ ይሄንን ይመስላል። እውነተኛ ስደተኛ ማለት መልኩ ይሄንን ይመስላል። መጥቶ ውስኪ የሚገለብጥ አይደለም የሚጠጣው የሚደንሰው እኔ እንዲሆኜ በዚህ መልኩ አየኋት በዚህ መልኩ እንዲህ ነው በዚህ መልኩ እንዲሆን ነው ብሎ ጎረቤቱ ላይ ትዕቢቱን የሚወጥር አይደለም ስደተኛ ማለት ልንገር። ስደተኛ መልኩ ሌላ ነው። ስደተኛ እንደዚህ እየተሰቃየ ምክንያቱ እኮ ይሄ ነው። ተመልከት የተሰደድኩበት ምክንያት እናንተ ምን ትሉኛላችሁ? እስኪ ፍረዱት እናንተ ምንድን ነው የምትሉኝ? ጥለሽው ሂጂ ባቸው ስጫቸው ምን በላቸው መስጠቱ ቀላል አይደለ? ግን ግብር ከፋይ ነኝ። ግብር እየበላ ነው መንግስት። ከየት ልክፈል? ዳብል ልክፈል? ቤቱንም ሰጥቼ እንደገና ላልበላሁት እየከፈልኩ ልኖር ፈረዳችሁ? ፍርዱ ይሄ ነው። ኢትዮጵያኖች ልብ በሉ እስኪ። እሱን ስትደግፉ የነበራችሁ ውጣ በሉት እስኪ። ፊት ለፊትና ምን አስደበቀ በሉት። ለምን ተደበቀ ባሉት ባ ጠይቀዋል
ጋዜጠኞችም ጠይቀዋል ምንም ብለዋል ሊቀርብላቸው የፈለገ ማንንም ይለ ማንንም ይለ ለምን አይዞ እንደዚህ ይያልክ እየተጠቀምክ ብላ ስለተባለ ጻሃይ ፈለኩኝ አሁን ጠቀምክ ገብቷል ጠቀም የሚለባል ብርዳለው ይባረዳል ስለዚህ ጻሃይ ላይ ስትቀመጥ ደግሞ ጻሃው ያቃጥላል ስለዚህ በዛ የተነሳ ነው ያው ውጭ ሆኜ ነው ግቢ ውስጥ ሆኜ ነው እንትን ምላጭው ያ ብዙ ነገር ይደረጋል ገባ ማንንም ሰው ለራሱ ጠቀም ነው ልንገር ህግ ከለለ ማንንም ሰው አትመ ነግር ያለው ህግ ከለለ የለም አንድ ሰው አትመ እግዚአብሔርን በመጽሐፍ ቅዱስ ላይ አትመን ሰውን ውደደው እንጂ አትመነው ነው ያለው ለምን ሰውን ጠልታ የትሄዳለ አትበር እንዳሞራ ገባ የለም ዛብቴር ሰው አለ ዛብቴር ሰው አለ ዛብስ ለራስ ስትል ነው ሰውን ውደደው ያለው ለምን መሰለ ከጠላው በየት ታልፋለ መንገዱ ላይ ራስና ምትታመመው ራስና ዳሜጅ ምትደረገው ገባ ስለዚህ ግን አትመነው ያለ ማን ነው ባለማመን አትጠየቅ ወዳጅ ማንም ወዳጅ የለም ንገር ከጥቅም ጋር ነው ሁሉ ነገር የሚገናኘው ከጥቅም ነው ጥቅመኝ ይጠቅማለው ነው በቃ ገባ give and take ብሎታል ፈረጅ that's it when you are civilized በዚህ ዓለም ላይ ስትኖርና civilization እየበዛ ሲሄድ የሚሆነው ይሄ ነው ገባ እንደዛ ነው እስኪ ጥያቄ ካላችሁ ልይ ነግራችኋለሁ የሎው ካርድ አውጥቻለሁ በወያኔ ጊዜ ፓስፖርቴን ኢትዮጵያ አይደለሽም ብለው ቀሙኝ ደሞ ኤምባሲው ነው ያንን ያደረገው ኤምባሲ የሚሰሩ ሰዎች ነው የራሳቸውን ኢጎ የተጠቀሙበት ከዛ በኋላ ኢትዮጵያ መጥቼ ግን ያው የወያኔ መንግስት የሎ እንትን ሰጠኝ መጣው ጀርመን ዜግነቴን ቀይሬ ደሞ መጣው ኢትዮጵያ ላይ ገባ ከዛ ሰጠኝ በዛ የሎ ፔጅ ነበር ምላወስ ያለሁት ግን ምንድነው የጀርመን ፓስፖርት ለአስር አመት ነው የሚታደስልህ ስለዚህ እሱም ለምንድነው ሞት ስላለ ነው ሰው 10 አመት የትም ሀገር ላይ ሆነ ሙተህ ሊሆን ይችላል ገባ 10 አመት ያደረጉት ለዛ ነው ገባ ስለዚህ ያው ለቆጠራውና ለሬጅስትሬሽን እንዲመቻቸው ነው ስለዚህ ያ 10 እንጂ የዜግነት ሁሉ ጊዜ ያው ዜጋ ነህ እና ምንድነው ያ 10 አመት ከምን ይው እንዳለቀላቅም አልቆ ነበር የኢትዮጵያ ቢሎ ካርድ ለካ ያለቀው የሰጡኝ ፍቃድ የሰጡኝ ያ በፓስፖርቱ ቀን ነው በሚያልቅበት ቀን ድረስ ነው የሰጡኝ ስለዚህ ሁለቱም እኩል ኤክስፓየር አደረገ ስለዚህ አላወኩም አንድ ቀን ፍላይት ሲቀረኝ ነበር ይሄንን ያወኩት ስለዚህ ኢትዮጵያም ታቃላችሁ እዚህ ማህበራዊ ሚዲያ ላይ አስተላልፌ ምን ብዬ ኤምባሲው ኢንፎርሜሽን ሰጥቶኝ የዛሬው ኤምባሲ ማለት ነው ኢንፎርሜሽን ሰጥቶኝ ምን ብሎኝ ከዛ በኋላ መጣው ማለት ነው የጀርመን ደሞ ኤክስፓየር ስላደረገ የጀርመን መልስ 10 አመቱን ለማየት ደሞ 10 አመት ምን ስሰራ እንደነበረና ምናምን እንድትል ክራይም አለ ምን አለ የተለያየ ነገር አለ ምናምን አለ ያንን ደሞ እንደገና ያው ዜግነትን ለመክፈፍ ሳይሆን ምንና እንዴት እንደሆነ ያንን ደሞ ቀስ ብሎ አጣርቶ አንድ ወር ምናምን በሚፈጅ ነው ፓስፖርትን የሚሰጠው ስለዚህ አይደርስልኝም ትራቭል ለማድረግ ስላልደረሰልኝ ያንን አመልክቶ ያው ቲኬቴ አንድ ቀን ሲቀረው ነው ለመብረር ወደ ኢትዮጵያ እንትን ያደረኝ ስለዚህ ሊሴፓሴ ተሰጠኝ በ24 ሰዓት የሚታተም ሊሴፓሴ ማለት ምንድነው ትራቭል ዶክመንት በቃ መጓዝ የምትችልበት ማለት ነው ወጣ መግባት የምትችልበት ዶክመንት ተሰጠኝ ማለት ነው ስለዚህ ኢትዮጵያ ስመጣ ፓስፖርት ይሁን እንጂ ማነው ልጓዝበት እንጂ የኢትዮጵያ መንግስት የሎ ካርዱን ለማደስ ደሞ ህጋዊነት እየመጣ ነው አዲስ አበባ ላይ ደስ ይላል ስለዚህ ምን አለ ኢሚግሬሽን ያለው ምን አለ በፓስፖርት ነው የምንሰጠው ሰው ፓስፖርቱ ሲኖረው ነው ያ የውጭ ሀገር ዜጋነቱ ተጠቅሶ ኤክስፓየር እስከሚያደርግበት ድረስ በፓስፖርቱ ቁጥር ነው የሚሰጠው የሚጻፈው የሎ ካርድ ላይ የሚጻፈው ያ ቁጥር ነው ስለዚህ ያ ቁጥርና ይሄ ቁጥር ገባ የፓስፖርትና የዲሴፓሴ ዲሴፓሴ ጊዜያዊ ነው ያኛው ቋሚ ነው ስለዚህ
በዛ ነው የሚሰጠው አሉኝ። ላድስ አልቻልኩም። ለዚህ ነው በቪዛ የተቀመጥኩት ማለት ነው አሁን ኢትዮጵያ ውስጥ እንጂ የኢትዮጵያ መንግስት ችግር አይደለም። ይሄ ዛሬ ያለው መንግስት ችግር አይደለም። ገባችሁ? ስለዚህ በዛ መልኩ የኢትዮጵያ መንግስት ደግሞ አሁን ያደስኩትን አንድ ወር ነበረ ይዤ የገባሁት። በአንድ ወር የሚያልቅልኝ መስሎኝ ነበረ። በአንድ ወር አላለቀም። ነይ ክፈቺ። ማነሽ? ማን ነው? ነይ ክፈችላት። እና በዛ መልኩ ነው እንግዲህ ገባችሁ። ሊሴ ፓሲዮን እንትን ያላልኩት ማለት ነው። ቤተልሔም ግርማ እዛ ተዘግዘቂ፣ ባህልሽን ይዘሽ እና ትራዲሽንሽን ይዘሽ እዛ ተዘግዘቂ። ገባሽ? እንዳንቺ አይነት ሰው ኢትዮጵያ አትፈልግም። እውነቱን ልንገርሽ፣ ገባሽ? ዝም ብለሽ አትዘባርቂ። የሌባ ግሩፕ ትሆኛለሽ። አሁን አንቺ የዛ አይነት ውንብድና ሊሆን ይችላል። ትራዲሽን አይደለም። ማህበራዊ ሚዲያ ላይ እንዲህ መሆን ትራዲሽን አይደለም። ገባሽ? ትራዲሽንና ምናምን የሚባል ህግ ላይና እንደዚህ አይነት ነገሮች ላይ አይገባም። ትራዲሽን ካልክ እዛ ጋብቻ ላይ ተጠቀሚበት አለ አይደለም? እዛው መንደር ውስጥ ይሄ ስርዓት አለ አይደለ? ሰውን ማስተዛዘን፣ ሰውን ምን ማለት፣ እዛ ላይ ትራዲሽን የሚለውን ነገር ለዛ ተጠቅሙበት። ፍርድ ቤት አይገባም ትራዲሽን፣ ወይንም እንደዚህ አይነት ቦታ ላይ አይገኝም። አትጠቀም፣ ቴክኖሎጂን አትጠቀም። ትልቅ ሴት ስለሆንክ ወይም እንዲህ ስለሆንክ ሴት ስለሆንች ምናምን ስለሆንች የሚለው አይሰራም። ስለዚህ ጭንቅላትሽን አስፊ። አይኪውሽ ሎ ነው አንቺ። ገባሽ? አይኪውሽ ሎ ነው። ስለዚህ እንደው ጫፏን ነው ያነበብኳት። ስለዚህ እና እንደዛ አይነት ነገር ነው ያለው። እንዳ ብትጠይቁኝ ጠይቁኝ፣ እዚህ ላይ ልጻፍ። ይሄንን ፕሪሚቲቭ ከሆነ አስተሳሰብ ወጥቻለሁ። እኔ እናት ይሄ ትራዲሽን፣ ይሄ ባህል፣ ይሄ ምናምን የምትይውን እዛው ተጠቀሙበት። እዛው ጋብቻ ላይ ምን ላይ ትራዲሽን የሚሰራው ልብሱ ላይ ገባሽ? የምግብ እንኳ ትራዲሽን የለም። ምግብን ማሻሻል አለብሽ። ሁልጊዜ እንጀራ በወጥ እየበላሽ እድሜ ልክ አትኖሪም። መኮረኒ መጠቀም አለብሽ። ሌላውን ነገር መጠቀም አለብሽ። ጤፉ ለብዙ ነገር ይሰራል። ለዳቦም ሊሆን ይችላል፣ ለሌላም ሊሆን ይችላል። ወጥ ደግሞ ሌላም ሶስ ሊሰራ ይችላል አለ አይደል? ስለዚህ ትራዲሽን የሚባለው ነገር ቋሚ ነገር አይደለም። ይህን ልንገራቸው፣ ቋሚ ነገር አይደለም። ራሳችሁን አታታሉ። ገባ? ራሳችሁን ህግ ላይ ዛሬ ያስቸገረው ምንድን ነው? ትራዲሽን እንደው ምናምን እየተባለ አሁን ይቺ የእኔ ወኪል ጉድ ያደረጋችኝ ትራዲሽኑን በመከተሏ ነው። ይሄ ወርቄዋ፣ ዘመዴዋ፣ ምንትሴዋ፣ እንትናዋ፣ ወርቅዬ፣ ቅብር ጥሴዬ እየተባለ ሰዎችን የሚያደነዝዝ ባህል ይዛቸው ስለተጓዛቸው ነው። ምንገር ገባ? ሰውን ሁልጊዜ በሰበካ ልታኖረው አትችልም። በእውነቱ ነው ልንገር። ትራዲሽን ሲባል ህግ አለ። ውክልና ተሰጥተሃል። ውክልና ስትሰጥ ወዳጀ ስለሆነ ስለማቀው ጥሩ ሰው ስለሆነ እንዲህ ስለሆነ ምናምን ስለሆነ መበዝበዝ ነው። ይህን ልንገር ገባ? ህግ ህግ ነው። ሎ ሎ ነው። ገባ? ወንድምህን እንኳ ብትወክለው ማለት ያለብህ ምንድን ነው? እንዴ ወንድሜ ስለሆነ ወንድም ስለሆነ አይባልም። ወንድምም ይክዳል፣ እህትም ይክዳል፣ ማንኛውም ሰው ይክዳል። ይህንን ልብ በል። ገባ? ይህ ትራዲሽን ባህል ምናምን የሚለው ኢትዮጵያን ቅበር አድርጎ ኢትዮጵያን ዘላለም ዓለም ድህነት ብቻ እያሰላሰለች እንድትኖር ያደረጋት። ዛሬ ብዙ ህዝብ ተነስቷል። ገባ? ብዙ ምሁር ተነስቷል። ብዙ ኢንቴሊጀንት የሆኑ ሰዎች ተነስተዋል። እግዚአብሔር አስነስቷቸዋል። በቃ ፋክቱ ላይ ለማተኮር ፋክቱ ላይ ህግ ላይ ለመስራት ህግ አቁመህ ህግ ደንግቀህ ፍርድ ቤት መስርተህ ትራዲሽን ይመልከት ተመልከት የምትል ከሆነ ፖለቲካ ገና አልገባህም ማለት ነው። ስለዚህ ዝም ብላችሁ ሰው ለማሳቅ ወይንም ሰው እንትን ለማለት ብቻ እዚህ አትውጡ። ገባ? ይኸውልህ አንቱ አልከኝ አንቺ አልከኝ ሮል አይጫወትም። በስዊድን ለምሳሌ ስትሄድ አንቱ የሚባል ነገር የለም። ኢኬአ የሚባል ድርጅት ነበረ፣ ለስዊድን ካምፓኒ ሰርቻለሁ። ገባ? ድሮ ወጣት እያለሁ ገባ? እዛ በምሰራበት ሰዓት ሴልስ ውመን ሆኜ እዛ በምሰራበት ሰዓት አንድ ነገር ልንገር፣ ያሰለጠኑን
አንቱ ትልቁ ሄዱ የፋብሪካው ሄዱ መቶ እሱን እንኳን አንቱ ማለት አይፈቀድልንም ክልክል ነው አንቱ አይባልም አንተ ነው የሚባለው በካፓኒ ውስጥ ለምሳሌ ነው ማለት ገባ ስለዚህ አንቱ አልከኝ አንቺ አልከኝ ምን አልከኝ እማማ አልከኝ ባዩሽ አልከኝ አንጠለጠልከኝ ምን አልከኝ ዋጋ የለውም ገባ ያለው ባህሪ ላይ ነው ጉዳዩ እድሜም ላይ አይደለም እምንም ላይ አይደለም ገባ የሰው ክብረት አንቱ ብለህ እኮ ውስጡን የምትቦደቡደው ነው ማሚዬ ምንትሴ ብሎ እኮ ውስጥህን ሞረድ አሁን በቀደም ዕለት አዲስ አበባ የተሰራውት ነገር አለ ማሚዬ ምንዬ ምንዬ እያሉ የሆነ ነገር ቤት ውስጥ ገጥመውልኝ ሄዱ ግን አበላሽተውት ሰብረውት ነው የሄዱት ለምሳሌ አለቀጥ ደግሞ የሚያባብልህ ሰው ሞሽላቃ መሆኑ ነው ወቅ አለቀጥ አለቀጥ በዚህ በስራ ደረጃ ላይ ስትገናኝ ይሄ ማሚዬ ቱቱዬ እንትናዬ እንትናዬ ሳይሆን ለተዋዋልክበት ነገር ስራህን ፈጽመህ መሄድ ማስረከብ ዳትስ ኢት በቃ ልክ ማቆላመት ሲጀምርህ አንድ ባለሙያተኛ የሆነ ሸራለው ማለት ነው ሙያ የለውም ማለት ነው ልንገር በቃ ስራው መጣ ስራን ስራ አድርገህ በቃ እንትን ብለህ ምናምን ብለህ መሄድ ማስረከብ ለተፈራረምክበት ነገር መጨረስ ይሄን አንድ ነገር ልንገር ገባ እስከመቼ ድረስ አሁን እኔ ወደ ኋላ ልመለስም ይቅርታ አድርጉልኝና አንተ ማንንም ሰው አንቻለኝ አንቷለኝ ምናምን የሚለው እኔ ኮንሰንትሬት አላደርግም ሰውን የምታከብረው በክብብ በባህሪው ነው ገባ እንጂ በእንትኑ አይደለም ባህሪ ነው መርመሬ የተባለው ልንገር ስለዚህ ትራዲሽንና ምናምን አምጥተህ እዚህ ማህበራዊ ሚዲያ ላይ ምን አስገኘሽ እዚህ ማህበራዊ ሚዲያ ላይ እንዲህ አለሽ ባንቺ እድሜ አይመችም እንደው ቤተክርስቲያን ብትይ ይሻልሻል ምናምን ብትይ ይሻልሻል ቤተክርስቲያንም እኮ ገንዘብ ትፈልጋለች አታውቅም ህዝብ እኮ እየሰራ ነው እኮ የሚሰጠው ለቤተክርስቲያን አይገርም ለመስጊድ እኮ ህዝብ እየፈጋ እየሰራ እኮ ነው ለመስጊድ የሚሰጠው አይገርም እንዴ በዚህማ ቢሆን ሁሉ ተከቶ አገራማን ቁጭ እግር ዘርግቶ በቃ አለ አይደለም ምን ብሎ ቁጭ በቃ ስለ ቤተክርስቲያን እንኳን አካሄድ አታውቅም ገባ ሰነፍን አትፈልግ ቤተክርስቲያን ሄዶ ዝም ብሎ እየተቆጠረላት ያ ቴድሮስ ጀግና ነው ልንገር ያ አጼ ቴድሮስ ልንገር እሱ እየተዋጋና እሱ ምን ይያለ ቀዳሽ በዛበት ቤተክርስቲያን ውስጥ ምንድነው ያደረገው በቃ ለመቀደስ ያንን ሴረሞኒው ለማካሄድ 3 እና 2 ሰው ይበቃል የተቀረው ውጣ ነው ያለው ይሄንን ዴፍኔት ልንገር ገባ አገር ተወሮ ምን አስቀመጠህ ነው ያለው አይገርም ገባ ስለዚህ በዚህ ስታመካኙ ነው በጣም እኔ አንድ ነገር ልንገር ይሄ ሀገር ያልታደለ ስለሆነ ነው እንጂ ብዙ ሚሊዮን አነቃ ነበር ልንገር ብዙ ሚሊዮን አልኩ ተኩስ ነበር ያውም ህጋዊ ያደረኩ ያውም ስርዓት አልበኝነትን እንዳትጠጋው አድርጌ ያውም ጫት የሚባል ይሄ ዝሙት ምናምን እንዳትጠጋው አድርጌ በደባ ሰለጥነ ነበር ግን የለ ገባ በቃ አትባረክ ስለተባለ ሰው የሚፈልገው የሚባዝንበት ነገር ብቻ ነው ይሄን ነው ኡሚ በዱአሽ ኮሎ ደሴ ይሄ ሁሉ ስም አንደኛ ነገር አያስፈልግሽም እሙዬ እሙ ብቻ ብለሽ በትተዩ ደህና ነገር ነው እሙ በዱአሽ ኮሎ ደሴ ይሄ ራሱ ስሙ ይደብራል ገባችሁ ለእንደዚህ አይነት ሰው መልስ መስጠት ይከብዳል ይሁንና ግን ጥያቄሽ ልየው እማማ ባዩሽ ለምን ብርሽን አፉ ብለሽ ቤትሽን አትረከቢም ህይወትን አደጋ ላይ ባጥ ይጥሩ ነው አንቺ እዚህ የመጡ ቢለፈልፉ ትርጉም የለውም ምን አልባት የሚከፍለው የለው ይሆናል ተመልከት እንግዲህ ይሄ ያንቺ ብቻ ስላልሆነ ነው ያተኮርኩበት ጥያቄው ማለት ነው አንደኛ ነገር ይሄ የእጃ ዙር ጥያቄ ነው አንደኛ ነገር ገባሽ ሰውየው ቤቱን ልልቀቅ አላለም እባካችሁ እርዱኝ ይቅርበሉኝና ቤቱን ልልቀቅ አላለም ሌላው የሚያሳዝነው 140 ሺህ ብር ከ225 ሺህ ብር የወኪሌ ነው እንግዲህ ለሀገር ውስጥ ገቢ ያልበላሁበትን የከፈለችበት የሀገር ውስጥ ገቢ ገንዘብ እንግዲህ 140 ሺህ እሷ ነው ገባሽ አንደኛ 140 ሺህ ይቅርልኝ ብሎ መጠየቅ ያለበት እወዳታለሁ የሚለውን ወይንም ደግሞ አይ እሷ ጥሩናት እሷ ትምጣልን ያሉትን ወኪሌን መሆን አለበት መጠየቅ ያለበት የእሷ ዳ ይቅርልኝ ሲል ገባሽ ከዛ በኋላ እኔ ደግሞ በቀረው ዳ የማደርገውን አደርጋለሁኝ አይደለም እንዴ ለምሳሌ ነው ምልሽ ለምሳሌ አስቢ ገባሽ ሁለተኛ ይሄ ሰው መልኩ ምኑም የለም እሱ ሳይለምን እናንተ ምን ለማኝ አረጋችሁ ገባ እሱ እኮ በጉልበት የተቀመጠ ነው
እና እሱ ሳይለምን እናንተ ልትለምኑለት ለምን ፈልጋችሁ ነው የኔ ጥያቄ? ገባሽ? ለምን ፈልጋችሁ? እሱ ሳይለምን እሱ ሳይለምን እናንተ ኢትዮጵያኖች ልትለምኑለት የፈለጋችሁት ለምንድነው ለእንደዚህ አይነት ነገር እንደው አዛኝ ከመሆንና ለትክክለኛው እግዚአብሔር ለሚወደው ነገር አዛኝ ማትሆኑት? አንድ ሰውዬ አንዲት በጣም ያስቸገረች ሰራተኛ እኔ ለያዛት ይዛታለሁ እኔ ላስተካክላት ምናምን ስል ወላሂ አሉ ገንዘብሽ ተረክሞ ነው እንጂ ይችን የሚያስተካክላት ማንንም የለም አሉኝ። ገባ? ይችን አስተካክላለሁ ብሎ ቤቱ የሚያስገባ ሰው አሉኝ። ገባ? የተረገመ ገንዘብህም ይውደም መና ሆኖ ቢቅር የሚል ነው አሉ። አንዳንድ ጊዜ ልንገራቸው የምትጸልዩት ሰውና የምትወዱት ሰው በረከት አምጪ ሆኖ ቢገኝ ለእናንተ መልካም ይመስለኛል። እኔ እውነቱን ልንገራቸው። ገባ? ይሄ የእጅ አዙር ጥያቄ አገዛዝ ነው። አንደኛ ኢትዮጵያኖች፣ ብዙ ኢትዮጵያኖች የለኝም ማለት ትዕቢት ይወጥራቸዋል። ይቅርታ አድርጉልኝ። ትዕቢት የለኝም አለ አይደለ? የምከፍለው የለኝም ይሄ የለኝም ማለት ይወጥራሉ። አሁን አንድ ነገር ልንገራቸው። አንድ ጥያቄ ያልጠየቀው ሰውዬ አንደኛ ከጀርመንም ትራንስፖርት አስወጣኝ። ከጀርመን ድረስ ወደ ኢትዮጵያ የምመጣበትን ትራንስፖርት ልብ በል። ገባ? ሁለተኛ ከደሴ አዲስ አበባ ሁለት ጊዜ ተመላልሻለሁኝ። ኬዙ ስላለቀልቀልኝ የደሴው ከአዲስ አበባ ላይ ሁለት ጊዜ ተመላልሻለሁኝ። ደምሩት። ገባ? 700 ዩሮ ነው ደርሶ መልስ የመጣሁት ከጀርመን። ገባ? 700 ዩሮን አባዙና እሱ ላይ ጻፉላቸው ደምሩ። በዚህ ልጅ ኬዝ ብቻ የወጣውን ነው የምልህ። ገባ? በዚህ አሁን ባለው ገባ? ቡጥ ይዞ ቤቱን ይዞ በተቀመጠው የወጣውን ወጪ ተመልከት። ገባ? ይሄ ሁለት ጊዜ ተከፍሏል። ሁለት ጊዜ ሲከፈል አንዱን የከፈለችልኝ ስለሌለኝ እስራኤል ያለች እስራኤል ሀገር ያለች ወጣት ናት ብያቸዋለሁ። ገባ? ይህን ደርሶ መልስ የከፈለችልኝ እግዚአብሔር ይባርካት፣ አብዝቶ ይባርካት። ደግሞ እኔ ብሩ ሲኖረኝ በእሷ ስም ይህንን ብር ወደ እርዳታ ድርጅት ነው ማስገባላት። በእሷ ስም ነው፣ በእሷ ስም ወደ እርዳታ ድርጅት አስገባዋለሁኝ ይህንን ብር። ልንገር፣ ለዚህ ነው እኮ የምነግራቸው ይህን ነው ተጣድፌ የምሰጠው የለኝም እንጂ የምከፍለው አለኝ። ተጣድፌ ግን የምሰጠው የለኝም የምመልሰው የለኝም። ንብረት ይዤ የሰው ገንዘብ አልበላም። ይቅርታ አድርግልኝና ስለዚህ አንዳንድ ጊዜ እንደው ንግግራችሁ ምናምኑ በምን ይሁን ለእናንተም ጸሎት የሚያደርስ ነገር ይሁን። ገባችሁ? ለእናንተም ስትጸልዩ የሚደርስላችሁ ይሁኑ። ገባ? ለእንደዚህ አይነት ህግ ወጥ የመንግስትን ስም ለሚያስነሳ አገርን አካባቢን ለሚያስወቅስ ምናምን ለሚል ገባችሁ? ለምንድን ነው ጉልበታችሁንና ህሊናችሁን የምታደክሙት? አለመባረክ እኮ ነው ይሄ። ገባ? ህሊናችሁ ለሚታዘንለት ስለማታዝነው በረከታችሁ ይቋጠራል። ለሚታዘንለት እዘን። ወንድምህም ቢሆን እህትህም ቢሆን በጫት በሺሻ በምናምን ብርህን እየሰጠህ አንተ እንደረዳኸው አይቆጠርም። ይቅርታ አድርግልኝ፣ እንደገደልከው ነው የሚቆጠረው። ሂድ ሙት ብዬ ለጫት ቃሚና ለሰከራም ገንዘብ አልሰጥም፣ 5 ሳንቲም አልሰጥም። ይሄ ወንጀል ይቆጥርብኛል እግዚአብሔር አምላክ። ገባ? ጀርመን ሀገር ለማኝ አለ የሚለምኑት መንገድ ላይ ገባ? የሚለምኑት ለማኞች ልንገርህ፣ ስለ ራባቸው አይደለም፣ ስለ ጠማቸው አይደለም። በዛ የተነሳ ሰው የሚሰጣቸው የለም፣ ለድራግና ለሺሻ ስለሚፈልጉት ነው እንጂ መንግስት አስርቦ አይደለም። የኢትዮጵያ ሌላ ነው። ገባሽ ውዴ? በገዛ ገንዘብህ የገዛ ወንድምህን የገዛ እህትህን የገዛ ምናምንህን ለጉራ እያልክ የምታቃጥል ሰው ራስህ ኃጢአተኛ ነህ። ልንገርህ፣ በጫት የምታቃጥል በሺሻ የምታነድ ገንዘብህ ስላልተባረከ ነው። ይቅርታ አድርግልኝ። ስለዚህ ኢትዮጵያኖች ምንድን ነው የሚያዳግታችሁ ለትክክለኛው ነገር ለመስራት? ትክክለኛ ወደ ህግ ይሲ እናንተም እዚህ ላይ ተይለት እንዲህ በይለት የምትሉት ሰውየውን ሳይለምን ለማኝ ለማድረግ የምትሮጡ ሰዎች ገባ? ሽፍታው ለማኝ ነው፣
ወንበዴ ሆኖ ለማይ ነው ልትለኝ እንኳን ወምትፈልገው ገባ ለምሳሌ ነው ምን ትክክል አይደለም ሰውየው አልጠየቀም ገንዘብ ስለለለኝ አላለም ፍታ ብሔር ስለሚያዳክም ተጠቅሜ ወጣለሁ እስከ ጊዜው ድረስ ይዤ ወጣለሁ ስታገይ ክፈል ነው የምባለው ገባ ንብረት የለኝ ምን የለኝ ምንን ሽጣ ተወስዳለች ነው ያለው ስለዚህ ልቀጥል ቤት ውስጥ የምቀጥለው ፍታ ብሔሩ ያው ፕሮግራሙ ደርሶለት ውሳኔው ደርሶለት ይውጣ እስከሚለይ ድረስ ተጠቅሜ እሷ ታልቅስ ያገር ውስጥ ገቢ የሚቆጠርባት በቃ አልከፍልም ብሎ የተቀመጠ ሰው ነው ለምንድን ነው የምታዝኑለት ይሴ ገባ ለምንድን ነው እሙ ምናምን ምናምን ብለሽ ይሄን ያህል ስም ምን አስፈልግሽ ለምሳሌ ነው ምልሽ ገባሽ አባባሌ ሰልጥኝ ኦኬ ገባሽ ማወቅ ጥበብ ነው ከእግዚአብሔር ነው ጥበብ ለነገሩ የሚገኘው እግዚአብሔር ሲቀርብሽ ወይ አላህ ሲቀርብሽ ነው አላህና እግዚአብሔር የራቀው ሰው ጥበብ የለው ልንገር መውጫም ቀዳዳ የለው ልንገር ገባ እግዚአብሔር የሌለው ሰው ይሄ ነው ይሄ ነው እስኪ ሌላ ጥያቄ እንዳልል ኢትዮጵያ ሀገሬ ልንገር እሺ ባልሽው ተስማማ ኢትዮጵያዊ ያልሆነ ወይም ኢትዮጵያዊነት ዜግነት የሌላቸው ሰዎች ኢትዮጵያ ውስጥ ንብረት የማፍራት መብት የላቸውም ይሄንን ታውቂያለሽ አታውቅም አንተ እኔ አይደለሁም አልኩ ፈረንጅም አለው ባለቤቱ ነው እዚህ ሀገር ላይ ይሄ ቲያትር ሊበሏት ያሰቡትን አሞራ ጅግራ ይሏታል ነው ገባ የመቀማት ታክቲክ ነው ገባ ማንንም ሀገር አልኩ ማንንም ሀገር ንብረትን ቀምቶ ያባረርም እስከ ጊዜው ብቻ ነው ገባ እስከ ጊዜው ብቻ ነው አሁን እንኳን ህግ ቢረቀቅ አልኩ ነገ ይፈርሳል የማይሆን ነገር ያመጣ አትደንቅ ገባ የማይሆን ነገር ያመጣ በማያዋጣ ነገር አታልሙ ስሩና አግኙ ገባ በማያዋጣ ነገር አታልም ቢሰጥስ አንተ ምን ይጠቅማል ልንገር ያደርግ እኮ ያበላሽው ነገር ልንገር ያበላሽው ቤት ተከራይ ይውረስ አለ ገባ ቤቱ ላይቱ ላይ እስከሚበሰብስ ድረስ ዘበኛ አድርጎ ቁጭ አደረገው ሰው ካርታና ፕላን አልሰጠው ምን አልሰጠው ገባ እዛ ቤት ውስጥ በስብሶ ቤቱ ጣራው እስከሚወርቅበት ድረስ እንዲኖር አደረገው እሺ ሌላው ደግሞ ልንገር እኔ አቃለሁ አንድ ሴት ማማ ጌጤ የሚባሉ ገባ ደሃ ናቸው ምንም ነገር የላቸው ተከራይተው ደሴ ከተማ ውስጥ ተከራይተው ቤት ጠላ እየሸጡ ምን እየሸጡ ገባ አፍርተው እንደገና ደግሞ ወደዚህ ወደኛ ሰፈር መጥተው ሁለት ክፍል የእንጨት ቤት ሰሩ አንዷ ውስጥ ሊኖሩ አንዷን አከራይተው ማሃን ስለሆኑ ገባ ዳርግ ምንድነው ያደረገው ያቺን አከራይተው ያቺ 5 ብርና 10 ብር የምትከራይ ቤት ገባ አከራይተው ጎኗ እየኖሩ አርጅተዋል ወረሰባቸው ዳርግ ገባ ወሰደባቸው ፍትሃዊ መንግስት ነው ይቅርታ አርግልኝና ፍትሃዊነት ምን ላይ ነው ለምን ነው ያንን የምትጠብቁት ሰዎች የፈለገ ይሁን ለምሳሌ ይወርስ መንግስት ይወርስ ለምን ነው አንተ በነጻ አልኖራለሁ መንግስት ወርሰው ቤት ውስጥ ብለህ የምትታልመው ለምን ነው ንገረኝ እስኪ ገባ ዶክመንት እንግላ ትላለህ ስለወደክና አርቀ ስለማታስብ መንግስት የሚጠየቀው ስራ ትምህርት ገባ ይሄን የመሰለን እንጂ ከመንግስትን የምትደግፈው የነከለን ቤት ቀምቶ እንዲሰጥህ ከሆነ ወድቀሃል ይቅርታ አርግልኝና ይሄ ስማርት ሌብነት ሲስተም ነው ነገር ስማርት የሆነ የሌብነት ሲስተም ነው ይሄን ነው ዓለም ላይ አይሰራም እሱ ነገር አይሰራም አጠብቅ ከእንግዲህ በላይ አጠብቅ አይሰራም ከወደቅ ወድቀሃል እዛችሁ ሂደህ ትናኮራታለህ ኮምፒቲሽን ውስጥ ወጥተህ መማር አለብህ
መወዳደር አለብህ። ምን ብለህ ዝም ብለህ አይደለም ዝም ብለህ ወረቀት ብቻ ይዘህ ዲግሪ ስለተቀበልኩ 12ኛን ስለጨረስኩ 10ኛን ስለጨረስኩ የሚባል ቲያትር አይደለም። ትምርትም ወቀትም ጨረስኩ አይባልም አይቀመጥም። ክሬት ማድረግ ጭንቅላት አለበት። ይሄ ነው ትልቁ ችግር። የነዚህም ወጣቶች ችግር ይሄ ነው። ባንዳንድ አካባቢም የሚደረገው ረብሻና ምናምን ይሄ ሮንግ የሆነ የፖለቲካ አልቲቲዩድ እኛ ስልጣን ምን ይዝ ይሄንን ልንሰጥህ እንችላለን ስለተባለ እየሄደ እየተሽቀዳደመ ሰው እያረደ ሰው ምን እያለ ቤት መውሰድ። ለፖለቲካ ነው የታገለው ይሄ ሰው ወይስ የሰው ቤት ለመስረቅ ነው? ይቅርታ አድርግልኝ። እንደዛ ነው ከዛ ጋር ይውት ገባ። ስለዚህ እንደዛ አይነት ይሄንን ድክመት አትጠብቅ። ሳሚ አንደኛ ነገር አልኳችሁ፣ በጭምብል የምትመጡት ማንነታችሁን የምትደብቁ ሌቦች ናችሁ። ይሄን ልንገር፣ ይሄን እኔ ጋር የምትታገሉት ማለት ነው ልንገር። እኔ ማለት የሌባ ጥላት ነኝ። እኔ ማለት የሙስና ጥላት ነኝ። ይሄን ነው የሚያንባርቅብህ። እኔ አሁን ሳሚ ብዬ ስም ጠርቼ እዚህ አልተናገርኩም አላቅም። ሳሚ ግን የተንባለጭብህ ለምንድን ነው? ነገሩ ስላለብህ፣ ነገሩ ስለሚነካ ህገወጥ ስለሆንክ ምን ስለሆንክ ታንባርቃለህ። እሱ ላይ ነው ፕሮብሌማችሁ ያላችሁ። የገዛ ህሊናችሁ ነው የደወለባችሁ እኮ። እኔ እኮ ለህሊናህ ነው የነገርኩት። ህሊናህን ስነግረው ወቀሰ አላለ፣ አሰቀቀ። ስላሰቀቀ ባዩሽ ጋር ትዋጋለህ፣ ትሰዳደባለህ። ምን አታገለህ እኔ ጋር ገባ? ህሊናህ ጋር ታገል። እዛው የቀሰቀሰ ህሊና እንጂ እኔ ሳሚ ወይንም ነፋጡማ ከድጃ አበበ ምናምን ብዬ መልእክት አላስተላለፍኩም ልንገራ በቃ መልእክት አላስተላለፍኩም። ይሄን ነው እቺን ትንሽ ጭንቅላት ይዛችሁ አትወጡታይ። ያ ቁጭ ብሎ ይጠብቅ። የሰው ሀቅ ልንገር፣ የከሌ በለው መንግስት ቢወርስ ዝም ብሎ የሚሰጥ መሆን የለበትም። ደርግ ለጊዜው እጠቀማለሁ ብሎ ያደረገው ነገር አልጠቀመው። ገባ? አገሪቱን ድሪቶ አድርጎ ቤት የሚሰራ ያለ አይታደስ። የማታድሰው ቤት እኮ ነው የሰጠህ። ጣራው እያፈሰሰ የማታድሰው ቤት ነው እኮ። ድሃው ተጠቀመ ትለኛለህ። ምን ተጠቀመ? ካርታና ፕላን ሰጥቶታል ያንተ ቤት ነው ብሎ። ሌላው መንግስት እኮ ሲመጣ ነው ያስነሳው። አይደለም እንዲህ እንወቅ። ገባ? ስለዚህ ትክክሉ ልንገር፣ ሁሉም ፖለቲካው በቃ ያቆየኛል የሚለውን ፖለቲካ ህግ ሊያረቅ ይችላል። ነገ ግን ይለወጣል። ስለዚህ አጠብቅ ነው የምልህ። ከእንግዲህ በላይ በዓለም ላይ ልንገር፣ እንደዛ አይነት ከራሽያም ተማር ከቻይናም ተማር፣ እንደዛ አይነት ህግ የሚያመጣ ሲስተም የለም። ቻይናም ወደ ካፒታሊዝም ነው የሄደችው። ልንገር፣ ያው የኮሚኒዝሙ ካፒታሊዝም ነው የሄደችው። ስራ ኢንቨስት ማድረግ፣ ወጣቷን ማደራጀት፣ ወጣቷን ማስተማር፣ ወጣቱ ራሱ ክሬኤት እንዲያደርግ እንዲፈጥር እያደረገች ነው እንጂ የሄደችው የሌላውን እየቀማች እየሰጠች አይደለም። ይሄንን ማን ኢትስ ኦቨር ያ የዛ አይነት ሶሻሊዝም ኢትስ ኦቨር። እና በዚህ ሁኔታ ነው ያለው። አሁን ይበቃል። እንትኑም ብዙ ቆጠረብኝ። መቼም እናንተም ሞልታችሁልኝ ነው። ተባረኩ እንጂ እኔ የለኝም። ተባረኩ፣ እግዚአብሔር ይባርካችሁ። ኢንተርኔቴንም ሙሉልኝ። እሱን ደግሞ አላቅበትም። ሲሞላ ኢንተርኔቱ ላይ ነው ዳይሬክት የምትሞሉልኝ ወይንስ ደግሞ ተሞላ ሲባል እኔ ነኝ የምነግረው ወደዛ የማሻገረው? አልገባኝም። አንዳንድ ጊዜ ብር አለ እየተባለ ኢንተርኔት የለሽም ብሎ የሚያቋርጠኝ ጊዜ አለ። ስለዚህ እንደዛ አይነት ሁኔታ ነው ያለው። ሲስተሙንም አላወቅኩበትም። የምታውቁ ተባበሩኝ ምናምን። ስለዚህ ይሄ ትግል ነው ሁኔታው ያለው፣ በዚህ ሁኔታ ነው። ስለ ራሴ ነው የምታገለው፣ ስለ ህዝብ ደግሞ ህግን ማሳወቅ ነው የምፈልገው። ህጉ እንደዚህ ነው። የህጉን ድክመት ፓርቱን፣ የትኛው ፓርት ላይ ድክመት እንዳለው ተዘጋጅተው ነው የሚመጡት የሚበድሉት ሰዎች። ይህንን እወቅ። ገባ? እንደውም ከህግም ያማክሯቸዋል እንዴት አድርገው ከወንጀሉ እንደሚወጡ። ይቅርታ አድርግልኝና በጣም የሚያሳፍር ነው። ገባ? በጣም የሚያሳፍር ነው። ወንጀል ረቂቅ ሊሆንበት ይችላል እንጂ አንድ ጠበቃም ሆነ ምናምን ከወንጀል እንዲወጣ ሰውን ከመከረ ትሰቃያላችሁ። እውነቱን ልንገር፣ በጣም ነው የምትሰቃዩት። ስትሞቱም አሟሟታችሁ መልካም አይሆንም። ይህንን እወቁት። እንደዚህ አይነት ሰዎች፣ እንደዚህ ህግን በማጣመምና ምናምን የምትፈርዱ የምታደርጉ ሰዎች ምናምን፣ ለመጨረሻ ለነፍሳችሁም ወቅት ተጠንቀቁ። አመሰግናለሁ። ሰላማችሁ ይብዛ። ባይ ባይ።